Yet Mert, welcome. This is Ethiopianese educational platform. ለምሳሌ የኢትዮጵያ ስንመጣ ነው የኢትዮጵያ በታሪኳ በአመጣጧ ብዙ ጊዜ የጠፈር ዕውቀትን ዘዲያክን ኢትዮጵያ እንደፈጠረች እና ኢትዮጵያ እንደፈለሰፈችው ነው የሚናገሩ ሱሃን በትምርቱ አስረዳቸዋለሁ ረጋብዬ በዛ ሁኔታ አላሳይ ይሄ የምታ ዘዲያክ ብዙ ጊዜ ሰዎች የሚያምኑ ዘዲያክ ፕሮሴሽን የዘዲያክን አመሰራዲ 12ቱን ኮከቦች ምንላቸው አውደ ነገስት ወይ ፍካሬ ከዋክብት ምንላቸው ድሮ ነገስታቱ ብቻ ነበር የሚጠቀሙበት እና የተወሰኑ ደብተራዎች ለራሳቸው ጥቅም ያወሩ ከህዝቡ ርቆ የቀኝ የውቀት ነው መጀመሪያ የተመሰረተው first it was founded in Ethiopia for your information ይሄ የተመሰረተው እና የተገኘው ጠቅስላቸዋል እንድታውቁ ነው ወደፊት ዶላችን እንገባለን ታውታላችሁ ታውታላችሁ ምን ማለት እንደሆነ አስረዳለሁ አሁን ወደ ኢትዮጵያ አልፋቤቱ በእነኚህ በመታውስ በዚህን ስላ በዘዲያክ ቁጥሩ ጋር እንዴት የኢትዮጵያ ፊደሎች ደግሞ እንደተመሰረቱ መሰረታቸው ግራመር ስንል የመጀመሪያው መሰረት ትምህርት ነው ብለናል አሁን ትምህርት የት ምን ማለት ሀሁ ሳይሆን መሰረቱ ዳስሳቸው ነው የኢትዮጵያ መሰረታዊ ፊደሎቹ ሀሁለት በዚህ አልፋቤት ነው ያለን ሀሁለት ናቸው እነኚህ ሀሁለቱ የሚጨመሩት ነገራቸው አለ የተከፈሉት ሶስት የናት ፊደሎች ሶስት የናት ፊደሎች 7 ዳብል ሌተር 3 ማዘር ሌተር 7 ዳብል ሌተር 12 ሲምፕል ሌተርስ ናቸው የመጀመሪያው ክፍል ሶስት ማዘር ሶስት የናት ፊደሎች ምንላቸው 7 ደግሞ ጥንድ ፊደሎች ምንላቸው 12 ተራ ፊደሎች ምንላቸው ናቸው እንግዲህ ሶስቱ የሚያሳዩት ድሮ እንዳባቶቻችን አስተያየት ሶስቱ የሚያሳዩት ሶስት ፊደሎች መሰረታዊ ፊደሎች አየርን air water is the three elements of the air water and fire so to measure the air and water and satan no when the sabatu double the tend fidelochi measure sabatun planetoch no sabat planet menelacho cerak and the planet qotra bezan gize mere cerak tsahay and the planet qotro kekeru yekeru ke satan dres yallutin qotran no saban planetochin yoklalu sabatu tend letor de 12tu demo 12 tend measayachun የዞዲያክ ሳይን ይወሰናሉ ከዚህ ተርፎ ሌሎች አሉ 8 ይባላሉ ኤክስትራ ሌተር አድን በመጨረሻ በባዛንታያኖች ወደ ኢትዮጵያ መዘመቱ ጊዜ ወይም ተሳቱ ሰማንታት ምንላቸው እነሱ በመጡ ጊዜ ተመሰረቱት እነሱ 8 ኤክስትራ ሌተር ይባላሉ አሁን ላሳያችሁ
መጀመሪያ ሶስቱን ሌተር ለማሳየት ሞክራለሁ። ትግስት አድርጎ መሰረታዊ ሌተሮች እንድትለምዷቸው ያሳየኋችሁ ነው። የመጀመሪያ መሰረታዊ ሌተር የምንላቸው ሶስቱ የኢትዮጵያ መሰረታዊ ጉዳዮች የሚባሉት እየመጡ ነው ወደ እናንተ ታዋቸዋላችሁ። እናንተ ጋር ሲደርስ እየጠበቅኩ ነው። የመጀመሪያው ሌተር አ ነው። አ አልፍ የሚባለው አየር ነው። አ አየር የሚለው አመሰ ናቸው። ሶስቱ መሰረታዊ የፊደል መሰረቶች የሚባሉት በአማርኛ፣ በግዕዝ፣ በትግረኛ ወይም ደግሞ በብዙ በሰሜቲክ በአረበኛ በሰሜቲክ ቋንቋዎች በኤብራይስጥ በአካዲያን በድሮ ቋንቋ በኢትዮጵያ ቋንቋ መሰረታዊ ቋንቋ ሶስቱ ፊደሎች አመናሰ ናቸው። እንድታውቋቸው አመሰ ናቸው። የሚወክለው አልፍ ቁጥሩ አንድ ነው። እንድታውቁት ቁጥሩ አንድ ነው። አልፍ ዘ ናምበር ዋን ኤር ማለት ነው። አየር ማለት ነው። አየር መ ሁለተኛው። እነኚህ ሶስት መሰረታዊ ፊደሎች መ ደግሞ ውሃ ከሚለው ማይም ከሚለው ሙያ ማይም ማይ በግዕዝ ማይ ከሚለው ማይም በኤብራይስ ብዙ ቁጥር ፕሉራል ስለሆኑ ውሃ ስለማይቆጠር ፕሉራል ነው። ውሃ አንድ አይደለም፣ ብዙ ስለሆነ ውሃ የሆነ ኋላ ነው። ወደ አማርኛ ውሃ የሚለው ፊደል የመጣ ኋላ ነው። ምክንያት አለ፣ ወደፊት እንወያያለን ጊዜ ካለን። ውሃ ቁጥሩ 13 ነው። ቁጥሩን ማወቁት። ሰ ደግሞ ይሄ ሺን የሚለው እሳት ነው። ፋይር እንደ ሰ ያለ ሺን እንደ ጥርስም ሲን እንደሚሆነው ሺን የእሳት ምልክት ያለው ነው። ሰባቱ ፊደሎች ደግሞ ታች ያሉት ናቸው። ሰባቱ በ በቤት ነው። በሚያሳየን በደግሞ ምንድን ነው የሚያሳየው? ቁጥሩ ሁለት ነው። በቤት ቤት እንደሚያሳይ በቤት ላይፍ እና ዴዝ ነው። ሁለት ዳብል ሌተር የምንላቸው ሰባት እንትን ያላቸው እና መሞትና መኖርን የሚያሳይ ምልክቱ የኮከብ ሳተርን ነው። እንድታውቁት ነው። የኮከብ ምልክቱ ሳተርን ነው። የሰባቱ ሌተሮች ገ ደግሞ ሶስት ቁጥር ነው። ግመል የሚለው ግመል ከሚለው ከኛ ኋላም ጀማል ገማል ከሱ ውሃናው ፒስን ወተር ፒስን ወተር ነው የሚያሳይ ውሃና ሰላምን ነው የሚያሳይ። ጁፒተር ነው ምልክቱ፣ እንትኑ ምልክት የፕላኔታሪ ምልክትነቱ ጁፒተር ነው እንድታውቁት። ይሄ እንግዲህ የኢትዮጵያ ቤዚክ የፊደል አመጣጡ የረቀቀ እንደሆነ እንድታውቁት ነው። ደ አራት ቁጥር ነው። ዳሌት ዊዝደም እና ፎሊ እውቀትና እብደት ነው የሚያሳይ። እውቀትና እብደት ሁልጊዜ ዳብል ናቸው። ኔጌቲቭ እና ፖዘቲቭ ሚኒንግ ያላቸው እኔ ፕላኔት ማርስ ነው ምልክቱ። ከ11 ነው ቁጥሩ። ካፍ የሚለው ነው። ዌልዝ ኤንድ ፖቨሪቲ ሀብታምነት እና ድህነት ነው። ፀሐይ ስትቀርብ መሬትን ታቃጥላለች፣ ድርቀት ታመጣለች፣ ችግር ትፈጥራለች። ፀሐይ ስትርቅ ደግሞ መካከለኛ ስትሆን ሀብትን ንብረትን ታመጣለች፣ በማብቀል በማብራት ምልክቱ ከ ለምሳሌ ምልክቱ ፀሐይ ነው። ሰን ፐ ደግሞ ያኛው ፐ 17 ነው ቁጥሩ። ፐ ፔ እንደ አፍ ቢዩቲ አግሊነስ ቆንጆነትና መጥፎነት ነው። ቬኒስ ነው የምታሳየው። እንድታውቁ ይሄ ከአያቶቻችን የመጣ ነው። ኋላ አስረዳችኋለሁ እንዴት ኢትዮጵያ ዞዲያክ እንደፈለሰፈች ፊደሎች። ከሰው በፊት ሁሉ ሱመሪያች ሁሉ ማሉላ ብለው የሚጠሯት ሀገር ናት። ግብፅን ማገላ ሲሏት፣ መግዳን ሲሏት፣ ኢትዮጵያን ምሉላ ይሏት ነበር። ምሉላ ማለት የወርቅ ሀገር እንደማለት ነው። እንደ ሀቢላ ኋላ ሀቢላ የተባለው ኢትዮጵያ እንደሆነች እንድታውቁ ነው። ረ ደግሞ ሬሽ ሬ ደግሞ ፈርቲሊቲ እንባን ምንድን ነው ለምለምነትና ድርቅነትን የሚያሳይ ነው። ሜርኩሪ ነው ምልክቷ። ተ ደግሞ 22ኛው ታብ ዶሚኔሽን እና ነፃነት መጫ ባርነት ወይም ነፃነት እንደሚለውን የሚያሳየን ነው። ዶሚኔት ማድረግና 12 ፊደሎች የመጀመሪያው ሀ ነው። 12 ፊደሎች 12ቱን የዞዲያክ ምልክቶችን ያሳዩናል። ኋላ አብራራላቸዋለሁ። 12ን የዞዲያክ ምልክቶች ያሳዩናል። ሀ የመጀመሪያው አሪየስ ነው። አሪየስ ወይም ሳይት ብርሃንን የሚያሳይ ነው። መጋቢት ነው ወሩ እንድታውቁት። የመጋቢት ወር በፈረንጆች እንትን አቆጣጠር ሁለት መሀል ላይ ነው የሚቀመጠው። የእኛ ግን መጋቢት ላይ ያደርጋል። ቁጥሩ 5 ነው። ቨ ደግሞ ባፍ ታትረስ ወይም ሂሪንግ ነው። በሚያዛን የሚመጣው ዘ ደግሞ ዛይን ጂሚኒ ነው ወይም ስሜል የሚያሳየን ዘ ሁልጊዜ ምልክቱ ስሜል የማሽተት ነው። የግንቦት ነው። ቁጥሩ 7 ነው እንድታውቁት። ከቺያት ወይም ካንሰርን ወይም ግንጥን ያሳያል። የስፒች እንትን ነው ምልክቱ። የሰኔ ነው። ቁጥሩ 8 ነው። ጠ
ቴት ሊዮ ያንበሳ ምልክት ነው የሴክሹዋል የእንትን የቀንዝርና የቴስት የማጠጣም ነው ሐምሌ 9 ነው ይሄ የጥንት የኢትዮጵያኒዝም የጥንት አያቶቻችን የፈለሰፉት እውቀት ነው አሁን ምዕራባውያኖች ይዘው ሌሎች ዓለም የተሽከረከሩበት የዞዲያክ ምልክት ነው እንመጣበታለን ለምን በታሪክ አመጣጡ ዩድ የዩድ ቨርጎ የሚያሳይ ነው ላፍ ፍቅር የሚያሳይ ነሐሴ ነው አስረኛ ነው ለላሜድ ይህንን እኔ የጻፍኩት የቀለቅ የሚያወጥቼ እንድትረዱት በቀላሉ ለላሜድ ወይም ሊብራ ነፃነት የሚባለው ምልክት የመስከረም ወር ነው 12 ቁጥሩ ነኑን ስኮርፒዮ ምልክት ያለበት እንቅስቃሴን ሞሽን ጥቅምት 14 ነው ሰሳሜክ ሴጅተሪ ነው ዋርዞን ሀይልን የሚያሳይ ነው ህዳር 15 አይን አይንን ወይም ካፕሪኮርን የሚያሳይ ሜሬት ታህሳስ 16 ነው ጻዲ ጸናት ከዛ ጸ ደግሞ 18 ታውታላችሁ ከዛ ቀ ኮፕ ቀ ፓይስስ ናች የመተኛትን ታሳያለች የካት 15 ነው ይህ እንድታውቁት እንድትለምዱት ያህል ነው የሚቀጥለውን ደግሞ ፊደሎች አሳያቸዋለሁ ሁሉን ፊደሎቻችን ማወቅ አስፈላጊ ትግስታ እነኚህ ናቸው የሚቀጥሉ ተወልዷል እነኚህ ደግሞ ስምንቱ ስፔሻል አልኩት ከሰ የወጣው ሼ ድሮ ሰ ነበር ኋላ ሼ ወጧል ከሰ ሼ ሳሜክ ቁጥሩ 15 ዳር ከተ ደግሞ የወጡት ቸና ጨ እንድታውቃቸው ታፍ ዶሚኔሽን እና ስለበሬ ጨረቃ ነው ምልክታቸው ከኘና ከነ የወጣው ኘ ከከ የወጣው ኸ ከዘ የወጣው ዤ ከደ የወጣው ጄ ከፐ የመጡ ጠ እነኚህ ብዙ ጊዜ ከአረብ የመጡ ነው ይባላሉ። አረብ እርግጥ ግንኙነት የላቸውም። የእኛ ሊቃውንቶች ሌሎችም ቋንቋ ለመጨመር የገቡ ናቸው። አሁን ትርጉማቸውን ልነግራችሁ እፈልጋለሁ። ዛሬ ስፔሻል ትምህርት ነው። ትርጉማቸውንም እንድታውቀው በጣም አጥብቄ እፈልጋለሁ፣ ልነግራችሁ እፈልጋለሁ። አሁን የሶስቱን ቀፊደሎች አመሰ አየር ውሃና መሬት ውሃና እሳት የሚለው the three mother letter alphabet interacting interdependent exalted qualities እስበራሳቸው የሚገናኙ ፊደሎች ናቸው። ውሃ አየር ውሃና እሳት እንደሚገናኙ ሁሉ እነኚህ ሶስቱ እስበራሳቸው የሚተሳሰሩ ፊደሎች እንደሆነ እንድታውቋቸው ነው። ሀሁ ዛሬ ትማራላችሁ ስላችሁ ይህን ዘልቀን እንድናይ ነው። from mother express three elements balanced in one fire from above water from below air balance is two እንግዲህ ፋር ከላይ ይወጣል እሳት ከላይ ከዛ ውሃ ከመሃል ላይ አየር ደግሞ ሁለቱም ባላንስ የሚያደርግ ነው። ዘ ትሪ ማዘር ሌተር ኦልሶ ሼፕ ዘ ሂውማን ባዲ ሜል ኤንድ ፊሜል። እንግዲህ እነኚህ ሶስቱ የሰውን አያቶቻችን ሲያወጧቸው ቅድመ አያቶቻችን የጥንት አያቶቻችን ሲፈለስፏቸው ያንን አስበው ነው። ዘ ሄድ ኢዝ ፎርምድ ፍሮም ፋየር አንጎላችን ወይም ከሽን ከእሳት ሲፈጠር ሆዳችን ደግሞ ከውሃ ከማይ ከእመ ደረታችን ደግሞ ከኤር እንደምታውቁት ሳምባዝ ላይ አለ። ቸስ ቢን ዘ ሚዲየተር ቢትዊን ዘ ሄድ ኤንድ ዘ ቤሊ። እንግዲህ ሴቶች ብዙ ጊዜ የሚሆኑ ኤር ወተር ፋየር ሲሆኑ ወንዶቹ፣ ሴቶቹ ደግሞ ኤር ፋየር ወተር ነው። ሴቶቹ አየር ውሃ እሳት ሲሆኑ ወንዶቹ፣ ሴቶቹ ደግሞ አየር እሳት ውሃ ነው እንድታውቁት ነው። አሁን የሰባቱን ፊደሎች ሚስጥር ልነግራችሁ ነው። ሰቨን ዳብል ሌተር ሪፕሬዘንት ቼንጀብል ፎርስ depending on their position at the beginning and the end of the word. እነኚህ ሰባቱ የኢትዮጵያ ሌተር ፊደሎች በገደ ከፐረተ እነኚህ ዳብል ፎርስ የሚባሉት ለምንድን ነው? መጨረሻ ላይ እና መጀመሪያ ላይ ሲሆኑ ነው ፖዚሽናቸው ተጠናክሮ የሚመጣው። their sound may be soft or hard. ድምፃቸው ጠንካራ እና ለስላሳ ሊሆን ይችላል። በ ወይም በ ገ ገ ደ ከ ከ ራሳችሁ በማለሳለስ በማጥበቅ ነው። በተዘለምዶ ስለምትናገሩት አታሳቡት። እና እነኚህ ቃላቶች ደግሞ አስፓያል እና ኢንስፓያል ወደ ውስጥ በመሳብ በ ወደ ውስጥ እና ወደ ውጭ በመሳብ ምትን ስትሮንግ ኤንድ ዊክ በሁሉም ደረጃ የምንጠቀምባቸው ሰባት የታወቁ ታሪካዊ የኢትዮጵያ ፊደሎች ናቸው። ኢች ሌተር ሃዝ ቱ ሚኒንግስ እያንዳንዱ ፊደል ሁለት ትርጉም አለው።
and it illustrates on the fundamental opposite that mankind must face constantly. So we be able to make that more life and death, Mamotanabadan, G, peace and water, salam naha, D, wisdom and folly. Nanyin Masasaluk at Yalacho, those double letters likewise, the 7 days of creation. Nanyin Sabbat, yet Masakutim is also Sabbat, so it merited Hotaraj, but Milon Musunu refers to Aragon, the seven heavens, Sabbat to Samatimi Balutin, seven continents, Sabbat to continent, which Ahaguratan, seven seas. Sabatun Baharoch. There are also seven gateway organs of the human body. I saw the seven eyes, two ears, two nostrils, two mouth, two eyes, two ears, two nostrils, two mouth. Maritime Jamrock, Venus, Mercury, Mars, Saturn, and then soon New York, and Green Yard, Drofidelcy Fatter, Zimbulon, Data Fatter, and the Talk with me. Astraula to Demo Fidel, Astraula to Fidel Trucumachum, and Zimbulata Fatter. Ha, ha, zeg, ha, ta, ye, lena, sir, as a pack, as a sorry cap. Astraula to the 12 letters are consonant forces. Consonant me about hiding as constant forces. Yeraga hilos natch, equal in strength, single in sound. Hilacho culiona, dimsacho andiona, ha hano. Zezeno, yet they stand in constant striving as to order of the battle. Who is the gitchet lamb again, if you do not know, any fidelos, ye gitchet fidelos. They personify the 12 months of the year. Athrava to Worochimok clan. They are the same arms of the universe, rich procession, I have a marriage to Zuriam to Gazbet and procession, Mibano. Soon I'm Walter Simo to meet Gazbet with any merit and that's a hand like one of Marit's eye planet, which you know, Bahasadis Amet Zorob, Space and Zorob Mimo to Bethno, soon procession, Migal Sunat. Ancient scholars who observed precession of the equinox provided a simpler explanation than a wobbling earth. They said that our sun curves through space, moving in a great orbit of its own, pulling the... In an ayat, which I should not give a much earlier, I'll ask this procession, my let, Mereis is ka guzwa agar avram to God, nor as I chuk, they chuk, but go, but I'm tired, I'll ask you, procession of the... Refer to the existence of dual suns. In fact, Mithraic beliefs... Net, and to the count, which I had, which I should, many has a condom, but must do it if you think of habit, yeah, yeah, chuk, to my and the thought and land with Lambdon or Cassia come and I rush. No garrochin, you are Salachus and Tedu. And I had to church and Talamdon and Barucasia from a garage. I know. I'm going to finish. Okay, let me say if you don't watch it, draw if you don't watch it. If you don't watch it, you take a year of Bethlehem and Salim as half as was a work is with Melagui, Quan of Fidel Miaraji, Fidelachi, you take a year of Bethlehem and Nassau into exile with it in Matalan, and with a finish the main Feligal. Ligavach. So Ethiopian astronomy or zodiac. Zodiac and Wim astronomy yet offered the Mirjama Serrato, Ethiopian which Tarik Minihan and Dronahun in a gratu. In Greek mitada. Meteorology, Bagrusoch, Afatarikus Bagrikoch. We read that the great Ethiopian king is Cyphus, whose fame was so great that he and his family were immortalized in the star. Bagrisoch, Afatarik, Labanesutaratus, Mila, Cyphus, Mibalo, Talak, Ethiopian Nugus, Talak, Nabarber Rogze, Sitawa, Yesusim, Bakwak, Tushaskoundras, Genya, on astrology, Batana, with Cyphus, Taganutala. The wife of the king Cyphus was queen Sepia,
the daughter princess of Andromeda, all these are kings and queens of kings of Ethiopia. Nanya Takasulache, Safas Miss Sapiana, Andromeda on a space gogulabetau bukilan. The star group of the celestial aspects, which are named after them, are called the royal family of Ethiopia. Ethiopia royal family is Kadam below Kwakapten Kasovism Satwa. It may seem strange. The legendary rulers of ancient Ethiopia should still have their names graven in our star maps, but the voice of history gave us a clue. It's soundless. Yet, touching some Tamarkuzo Tamazgo, Yganyan Malate, Tarikasam, and Allah Sayatulam Sali. And I never laugh about that. I read her down in this, you know. Namasari in the cocker. Meritia, the Samaya, no merit. What is in heaven? Let it be on earth, the middle. That's how you actually merit right in the medals. Merit less in the medals. Tao Tallach, if the lemon goes on back. Hold on. Ready, but I got him selected. And then the girl to Nasayach. Ready, but. America to Laliban. The same Laliban on the top of it. Demasa, you are two Buzugiz. Look at this Laliban at the Melikano, Benyagan as the Honazica. Bastrology can see Tai Kazabefit, Kabuzisham at the fit and then a Berber Laliban exit of Rondo Tano Buzugiz and Wenchlada. Yen in the Betau, Bespace Astral Betau, Melikotu, Samaya Lomerita and Dona, Al Sofiano left in the Grachal. Yes, person to be the matter. The market, the Laliba, the market, the matter. The house, the guy, the cook. The rasu, we must not. Now, this man, the Ali had done the better. The tout, the last rasu. The number is the best space ras, how to go to the Felugun and then again, the tax and last. To the Rose America, this is an initiative. Nanta Tanishin de Gavachuno, when I had lick out in the Naboro, I had to charge a canma to charge in the terrain. Later, an origin of astronomy is beautifully explained by Count Volney. Count Volney at Avalo Lick, Ethiopian that astrology, Zodiac and the philosopher Bessafi Asrada, Count Volney, in a passage in his Ruins of the Empires. Ruins of the Empire, Empire which met Fatwa Mirola Taxosa, which is one of the glories of modern literature, and his argument is not based on guesses. But guess when Berman Sahon and then Bokademasa Yachu, Google Map Labeth Gabuna, Google Earth, like a quack of Dutchess and Kadimetakas, Hulachim, but Tagan Yachola, and then Yetopia Negastat in a Borunacho Zare Banama. He invokes the weighty authority of Charles F. Dupuy, whose three monumental works, The Origin of Constellation, The Origin of Worship, a chronological zodiacal marvels of Mitisius research. Then I, your chronological and zodiac, and the Targo Kadamati, Ato Chachik and Mato Chach in the philosophy. Do we play the origin of zodiac as far as 15,000 BC? Gri Aslam Mr. Shamet, but he could get out there, but it Ato Chachik and Mato Bazaka and Boruj Hippianish in the philosophy. No, Misophonia Lomit's output, which gives the world its oldest picture. Antiquity, 17,000 years. Astrasatiyam Thodar Ahedo, Buzuli Kanta, and discussing star worship and idolatry. Star worship and idolatry only gives the following glowing description of the scientific achievement of the ancient Ethiopian. The glowing Tabalo, Ethiopian Tilikli Kanta, Zodiac and Academia Sayyot, and Emeritan Hasidist Shamat. Procession in this afternoon, and how they mapped out the sign of the zodiac on the star spangled dome of the heavens. About touching the zodiac and circle about it, out in a guest room, a quack of the mister and astral from the Matuna meet accident. It was then on the border of the upper Nile among the black races of men, Babai Minchakawabi, Abai Bonzo Chakawabi. That was organized, the complicated system of worship of the stars.
ይሄን ኮምፕሊኬት የሆነ የኳክትን እምነት በዛን ጊዜ እንደፈጠሩ ነው እና እንደጻፉ consider in relation to the production of earth and the labor of agriculture የመሬትና የአግሪካልቸር የርሻ በአባይ ዙሪያ የሚያደርጉት ግብጾች እንዴት አድርገው እንዳሰለጠናቸው ነው ኤግዛምፕል ይሰጠናል። ዘኢትዮጵያን ሶፍ ቴብስ አካባቢ ኖሮ የነበረው ከድሮ ከቴባ አንስቶ እስካሁን ኢትዮጵያ ድረስ ግብጽ የለንትን ሱዳን የለችም ነበር። ግብጽን የምናዋክል ኢትዮጵያውያች ነበር። ዘ ሲቲስ ኦፍ ኢትዮጵያ የሚባለው ምን አደረጉ? ኔም ዘ ስታርስ ኦፍ ኢኖንዴሽን አኳሪየስ የኢኖንዴሽን ወይም የውሃ ሙላት የጎርፉን ኮከብ ምን አሉት? አኳሪየስ ያሉት እነሱ እንደሆኑ እንድታውቁ ነው። የመጀመሪያውን አኳሪየስ ብሎ የሰየሙት የእኛ ሰዎች እንደሆኑ በዛን ጊዜ ስታርስ አንደ ዘ ናይል ቢጋንስ ኦቨርፍሎ አባይ ሞልቶ በሚፈስበት ጊዜ ነው ያኔ አኳሪየስ ብሎ የሰየሙት። Number 2, the star of the ox, as the woods was under which began to grow. Yemare shaw gizye demu simet amaret mitaras ba gizye demu yevere gizye demu ox, bulbule sayyemu ba gizye demu. The star of lion, space like the basayya achu liyomi bala lion in the mouth, this was under which the animal driven of the desert by its rest, up here on the bank of the Nile. በዛን ሰዓት ደግሞ ከበረሃ በውሃ ጥም የተነሳ አንበሶች መጡ አባይ ላይ መጠጣ ሲጀምሩ ያንን ጊዜ ወራት ያኔ ሊዮ ብለው ጠሩት ኮከቡን። በዛ ጊዜ የነበረውን ሰማይ ያለው ኮከብ አይተው እነኛ ኮከቦች የአንበሳ ምልክት አሳይተው ሊዮ ብሎ የሰየሙት አንበሳ ብሎ አያቶቻችን እንደሆኑ የጥንት የጥንት ቅድመ አያቶቻችን እንደሆኑ እንድታውቁ ነው። አራት ስታርስ ኦፍ ዘ ሼፍ ኦር ዘ ሃርቨስት ቨርጂን ኦፍ ዘ ሬፒንስስ። በዛ ጊዜ ደግሞ ምርት በመሰብሰቢያ ጊዜ የማምረቻ ጊዜ የማምረቻ ጊዜ ድንግል ብሎ የጠሩት እንደሱ። ስታር ኦፍ ዘ ላምፕ ደግሞ ግልገል በግ ብሎ የጠሩበት። ስታር ኦፍ ቱ ኪድስ ሁለት ህፃኖች ሁለት እንታዶች ጥንዶች መንቲሎች ብሎ የጠሩ አንደ ሁዝ ዘ ፕሬሽስ አኒማል ወር ብሮት ፎርስ ጥሩ ጥሩ እንስሳቶች የሚወለዱበት በሽበሽ የሚሉት የሚመረትበት ጊዜ ነው። ኤክሴትራ ኤክሴትራ አያቶቻችን እንደሰየሙት ነው የሚነግሩ። አሁን አንዳንድ ምልክቶ ላሳያችሁ ነው እንድታወቅ ጊዜ አንዳንድ ነገራቸው የሱሜሪያን ስቶሪስ ኦሪጂን ዘምሴልቭ ቴላስ ቬሪ ዲፍረንት ቴል። የሱሜሪያን የጥንቶቹ ሱሜሪያን የዛሬ 6000 ዓመት የነበሩትም እንዲህ ብለ ፔሪ ፖይንት ሳውታ ፍሮም ዜር ቢግኒንግ ዘ ሱሜሪያን ሲምስ ተ ሀቢን ተች ዊዝ ኢጅፕት ን ኢትዮጵያ። ሱሜሪያኖች የዛሬ 6 ዓመት የነበሩት ከኢትዮጵያና ከኢጅፕት ጋር ግንኙነት እንደነበራቸው ዘኮል ኢጅፕት መጋን ኢትዮጵያ መሉላ ኢትዮጵያ መሉላ ስለ ኢጅፕትን መጋን እንዳሉ አሁን በብዙ ሺህ ዓመት ወደ ኋላ እየወሰድኳችሁ ነው። ትልቁ የቤልማን ወዝ ዘ ፈርስት ሴትልመንት ዛት ወዝ ሜድ ባይ ዘ ጋድ አንኪ ዘ ፋውንደር ኦፍ ሱሜሪያን ሲቪላይዜሽንም ከመጋን እና ከመሉላ የሄደ ውሃ ወርቅና ብር ይወስድ እንደነበረ በግሮዝ ኦፍ ሲቪላይዜሽን ፔጅ 6062 እንደሚነገር እንድታውቁት ጋብዛችኋለሁ። በዚህ ላይ ረቃችሁ ለማንበብ ከፈለጋችሁ ዘ አንሴንስ ኢትዮጵያን ኢን ዘ ዋይድ ስፕሬድ ኢንፍሉንስ ኦን ዘ ሂስቶሪክ ኦፍ ሲቪላይዜሽን የኢትዮጵያን የጥንቶች እንደኛ አይደሉም በጣም የረቀቁና ኢንፍሉንስ እንዳደረጉ አሁን አንድ ባንድ ላሳያችሁ ነው። የእነሱን እውቀትና ጉዞ እንዴት አድርገው ሰማያትን ከመሬት ጋር እንዳያያዙ ዛሬ አምልኮት ምልክት ሆኖ ብዙ ምዕራባውያን ጧጧ ከመሄዳቸው በፊት የዞዲያክ ምልክታቸውን ያነባሉ። አሁን ላሳያችሁ ነው የመጀመሪያው ዞዲያክ ምልክት እንድታውቁት አያቶቻችን እንደሰሸሙት ይኸውና። አሁን የአሪየስ ይህ ምልክት አሪየስ በእኛ ነጋ አውራ ዶሮ አውራ በግ ወይም ሐሙስ ወይም መጋቢት ወር ውስጥ የሚወጣ ነው። ለፈረንጆች የሚውለው ማርስና አፕሪል ውስጥ ነው። ለፈረንጆች ሁልጊዜ መሀል ላይ ነው የሚውለው፣ በእኛ ግን ኤግዛክትሊ ይወርዳል። በፈረንጆች አሪየስን ስትመለከቱ የሚደርሰው በዚህ ወር ነው። ይኸውና አሪየስ ላሳያቸው። በእነሱ ጊዜ ማርስና አፕሪል 20 ነው የሚሆነው፣ በእኛ ግን በመጋቢት ወር ነው የሚሆነው። እንድታውቁት ነው ትንሽ ወደፊት። ይሄ ነው የኮከብ ምልክት ነው። እኛ ላይ ገባችሁ ይችላል። የኮ ከመልከት ነው። ቆይ በዚህ በኩል ላሳያችሁ እንዲቀል የሚቀላችሁ መንገድ ላሳያችሁ። ትዕግስት ይጠይቃል። የዛሬ ትምህርት ትዕግስት ይጠይቃል። ይሁና ኦኬ። እዚህ ጋር አሁን የምታዩት ይሄኛው አሪየስ ነው። አሪየስ በእኛ ሀ ወይም አሪየስ ፊደል ሀ አሪየስ ነው። ምልክት የሚውለው አውራ በግ ምልክት ነው። መጋቢት ወር ነው ማለት ነው።
ለፈረንጆች ወር የሚለው ማርስ እና ሀያና በእኛ ወር በመጋቢት ወር ሰማይ ብትመለከቱ አርየስ እንታያላችሁ። አባይ አካባቢ ሆናችሁ ምን ያህል እንደሄድን እንድታወት ነው በዛ ሰዓት። ይህን ደግሞ የምታዩት ታይረስ ይባላል። በሬ በሰውር ወይ በሚያዝያ ወር ሰማይ ብትመለከቱ ይህን በሬ በዛን ሰዓት አያቶቻችን ይህን ጥንት ስዕል እና ስለዋል ብለው ሊቃውንቶች የጻፉ ነው። ይህ ደግሞ ዛይን ወይም ጅምኒ ወይም ገውዝ ጥንድ በግንቦት ወር እንደሚውል እንድታውቁት ነው። ይሄ አውደ ነገስ ተብሎ ተከልክሎ የነበረ እንዳናውቀው የነበረ እውቀት ነው። ወደፊት በሰፊው እንገባበታለን። ሌላው ከወይም ቻት ካንሰር የሚባለው በእኛ ነገሰኔ ሻርጣን ጎርምጥ የሚባለው ነው። ሻርጣን ሳርጣን ነው በዕብራይ። ሻርጣን ማለት እንደምታወ ጊንቱ ይሄ ጎርምጥ የምንለው ነው። ይሄ የሚውለው በጁንና ጁን 21 እና ጁላይ 21 በፈረንጆች አቆጣጠር፣ በእኛ ደግሞ የሚውለው በሰኔ ወር እንድታወት ነው። ይህ ራስ አንበሳው ቅድም የነገርኳቸው አንበሳው የሚወጣው መቼ ነው? ውሃ ሲጠማና ውሃ ሲደርቅ በረሃ ውስጥ የሚመጣበት ወር ከዋክብት ላይ የሚታየው ምን ይታያል? በከዋክብት ላይ ይሄ እነኚህ ኮከቦች ሲመጡ ሊዮ ይታያል። በዛ ወር በምን ወር ነው? በሐምሌ ወር ነው። የሐምሌ ወር ጁድ ወይም ሊብራ የሚሉት የሚያምኑበት ጁላይ 23 እና አውጎስት። አሁን ኮከብ ቆጣሪዎች የሰው የተወለደበት የሚቆጥሩ በጁላይ 23 እና አውጎስት 23 ውስጥ ከተወለድክ ይሄ ይሆንብሃል ይሄን የሚሉት እሱ አስትሮሎጂ ነው። የከዋክብት ኮከብ መቁጠር ነው። እኔ የምነግራቸው አሁን ሳይንሱ ነው። ሳይንስ ኦፍ አስትሮሎጂ ሳይንስ አያቶቻችን ተራምደው እንደነበረ ይሄ አሰር ወይም አንበሳ ወር ነው እንድታውቁት ነው። ሳይንስ ምን ያህል ሄደው እንደነበር ሊቃውንቶች የተናገሩ አሁን የምታዩት ደግሞ ቬርጎ ወይም ሽንቡላ ወይም ሽቱ ሽንቡላ የምንላት የነሐሴ ወር ነው። በነሐሴ ወር ሰማይ ላይ የሚታየው ነው። በፈረንጆችን ግን በአውግስት እና በሰፕቴምበር መሀል አውግስት 23 ሰፕቴምበር 23 ዛሬ ሌላ ትምህርት ነው የምትማሩ። ሊብራ ደግሞ ይሄ ነው። ሌላ መስከረም ነው። ሚዛን ነው ምልክት። በዛ ጊዜ የሚዛን ሰዓት ነው። ቅድም ለነገርኳቸው እህል ተመርቶ የሚመዘንበትና ባላንስ የሚሆንበት ጊዜ ነው። ስኮርፒዮ ስኮርፒዮ ጥቅምት ነው። ጥቅምት አቅራብ ወይም ግንት እዚያ ላይ ያያችሁት ነው። ኦክቶበር 23 ኖቬምበር 23 ይህ ደግሞ የምታዩት ህዳር ቀውስ ወይም ቀስተኛ የምንለው ቀውስ ህዳር የችግር ጊዜ ነው። የፋር የሳይን ጊዜ ሩል የጁፒተር ጊዜ ነው። ጠንካራ ጊዜ እንደሆነ ህዳር ሁላችን እናውቀዋለን። ይሄ ከኮከቡና ከሰዓቱ ጋር አይተው የሳሉት ነው። አሁን ብዙ ሰው እንደ አምላኮ ተወስዶ ቀን ኮከብ ሲቆጥርበት ይውላል። ታህሳስ ደግሞ ጃኒ የፍየል ጊዜ ነው። የደምዘ ማውንቴን ጎት አርት ሳይን ነው። ሳተን የምትቀርብበት ጊዜ ነው። 22 እና ዲሰምበር 22 እና ጃንዋሪ 19 ጊዜ ነው። በእኛ ጊዜ ታህሳስ ወር ነው እንደምታውቁ። ከዛ አሁን ጀስ አሁን ጨረስ ነው። አሁን ደግሞ ጃንዋሪ 20 እና ፌብሩዋሪ 18 መጣው። ጥር ጽላዊ መቅዳም ሀየብ የምንለው ነው እንድታውቁት ነው። በዛን ጊዜ ኮከብ ላይ በዙሪያው የምታዩት የኮከብ ምልክት ነው እንድታውቁት። ኮከቦች ናቸው ዙሪያው። የጨረስኩ ነው። አንዳንድ መሰረታዊ ነገሮች እንድታውቁ። ይሄ ደግሞ የካቲት ነው። የካቲቱ አሳ የሚወጣበት አሪየስ ጊዜ ነው። ይሄ ፊሽ ጊዜ ነው እንድታውቁት። የአሳ ጊዜ ነው። ኦኬ ኦልሞስት ዛት። አሁን ዙረን አይታችኋል። አንዳንድ ቁም ነገሮችን አይታችኋል። እና እነኚህ እውቀቶች በአያቶቻችን የመጡ ሲወር ሲወረድ የመጡ እውቀቶች እንደሆኑ እንድታውቁ ነው። የዛሬው ትምህርት ትንሽ ለየት የሚልበት ኦኬ አጭሩ ይህን ይመስላል። የዛሬው ትምህርት በመጠኑ ከዋክብቶች እንዴት እንደተፈጡ የእኛ ሊቃውንት በጣም ዘልቀ ዘልቅ እንዳሁን ላሊበላን ያሳየኋችሁ ምንድን ነው ቅድም ላሳያቸው የሞከሩ አንሳ አሶፊያ የሚባለው የተሰራው እንዴት በከዋክብ እውቀት ሊቃውንቶች እንዴት እንደመሰረቱት ነው የምናየው። ይህን እውቀት እኛም ወደፊት ስናውቀው እየበሰን ስንመጣ ወደፊት በሚቀጥሉ ኮርሶች እነግራቸዋለሁ። የላሊበላ መሰረት አለ። በላሊበላ ጊዜ እንዴት ተቆፍሮ እንደወጣ እና እድሜው ግን ከብዙ ሺህ ዓመት በፊት እንደነበረ ብዙዎቹ እየተናገሩ ነው። ሳይንቲስት የራሽ አርኪኦሎጂስት እየነገሩ ነው። የማሳያችሁ እነኚህ ትራፒየም በጀርመን ራስ ላይ የምታዩት አራቱ እነኚህ ኳድሬም አራቱ ጂኦሜትሪ፣ ማቴማቲክ፣ ሚውዚክ እና ስፔስ ወይም አስትሮኖሚ ትምህርቶች እንዲያዘለ ነው። መሀሉ ላይ የኮከብ አቆጣጠር የአውደ ነገስ ምልክት ነው። የዛሬው በዚህ ጨርሳለሁ። አጠራርጌ ነገርኳቸው። ኔክስት ዊክ በውይይቱ ስንገባ ደግሞ በጣም ዘልቀን
እናለን ይሄ የኮከብና የስፔስ አቆጣጠር ሊቃውንት እንደነበሩ አያቶቻችንና ፊደሎቻችን ቁጥር እንዳላቸውና ትልቅ ትርጉም እንዳላቸው እንድትረዷቸው ደን ግዛት ምን አገኘ ኮምፕሊኬት ነው ተሮት ጥሩ ነገር ነው ያገኘሁት በተለይ የኛ አያቶችና ቅድማያቶቻችን ሊቃውንት እንደነበሩ እያንዳንዳቸው ፊደሎቻችን ደግሞ ዝም ብለው የተመሰረቱ ሳይሆን እያንዳንዳቸው ትርጉም እንዳላቸው ላሊበላም በአጠቃላይ የኮከቦች ቆጠራ ራሱ ከምን ከኛ ሊቃውንቶች እንደመጡ እና ትንሽ ሰፋ ያለ እና ውስብስብ በደንብ እንትኑን በደንብ ማየት የሚጠበቅብን ከእንደገና ነገር አይቻለውኝ። በጣም ጥሩ ነገር ነው ያየሁት። አሁን ትንሽ መሰረታዊ እውቀቶችን ነገሮች እንድታዩና እኔም ቶሎ ቶሎ ነው የሄድኩኝ ምክንያቱም አገላለጽ ጥሩ አርገህንትን ስላልከው ፖይንት እየሰጠሁ ነው። ጥሩ አርገህ ነው ሳመራይዝ ያደረከው ፖይንት ሰጥቻለሁ። 3.5 ይህ አገላለጹ እና ስልት ራሱ ሪዮትሪክ ይባላል። ኤልያስ ጋር ይህ ኤልያስ አለ በአጭሩ ሰምቶ እንደሆነ ይህ ሃይማኖት ጋር ግንኙነት የለውም ሳይንስ ነው። በቶሎ ቶሎ ነው የሚሄድኩት ዛሬ ጊዜ ስለሌለ። ኤልያስ ወንዴ አቤት ፕሮፌሰር፣ የዛሬው ትምህርት በጣም ቆንጆ ነው። እንዳሉት ስፔሻል ትምህርት ነበረ። ወስብስብ ነው፣ ብዙ ሀሳቦችን ነው ያነሳው እና እኔ በጣም ወድጀዋለሁ። በተጨማሪ ደግሞ ገብቼ እንደገና ቪዲዮን አይቼ ዲቴል እያንዳንዱን ነገር በድጋሚ ለማየት ነው የምፈልገው። በጣም ጥሩ ትምህርት ነበረ። ሌላ ሰው እጁን እያነሳ ይፈልግ እጃቸውን አንሱ። ቤቲ ቤቲ እሺ፣ አመሰግናለሁ ፕሮፌሰር። ዛሬ የተማርነው በጣም ጥሩና የማናውቀውና በዛ ላይ ደግሞ የእኛ ሊቃውንቶች እንደዚህ ማለት እውቅናቸው የተደበቀ ነበር እና ያላወቅነው የሰሩትን የኛ ማለት ጥሩ ጎበዝ ሊቃውንቶች እንደነበሩ ነው እኔ የሚመስለኝ። ይሄ የጠሩት 12ቱ የኮከብ ስም ሌላ የውጭ እንትኖች ነበር ፈላስፎች ያወጡት ነበር ይመስለኝ። እና ጥሩ ትምህርት ነው። ጥሩ ቀን በአባይ ዙሪያ አድርገው እንዳወጡት ነው አትሊስት ትንሽ የኢትዮጵያንዝ መሰረቱ እንድታው ነው። ከክሪቲካል ቲንኪንግ ትሬቪየም እና ኳድሬም ሶስትኞች እና አራትኞች በእኛ ቋንቋም የተሳሰረና ፊደሎቻችን በጣም የረቀቁና ኮከብት ጋር የሚሄዱ ከቀን አቆጣጠር ጋር የሚሄዱ እውቀታቸው የረቀቀ እንደሆነ ነው። በጣም አመሰግንሻለሁ። ወይ ስትሳተፉ ፖይንት እየሰጠኋችሁ ነው። እስክንድር የበፊቱ ትምህርት እነዚህ ትሪቪየም እና ኳድሪቲየም የሚባሉት ሰባቱ ትምህርቶች ነፃ አይምሮን ነፃ ሊያወጡ እንደሚችሉ እና አሁን ግን ዘመናዊ ትምህርት ጭራሽ ወደ ባርነት የሚከት ስለ ስራ ብቻ እንደሆነ ያየሁበት ነው። በጣም ይሄ ራሱ በጣም ትልቅ አግራሞት ነው የፈጠረብኝ። ምክንያቱም ድሮ ለነፃነት ነበር ትምህርት የሚሰጠው። በአሁኑ ሰዓት ግን ሁሉም ሰው ትምህርት ያገኛል፣ ግን ሁሉም ሰው ወደ ለስራ እና ለቢዝነስ ብቻ ነው አሁን የሚያስበው በሆነ ትምህርት ስፔሻላይዝ እየሆነ እና ይሄ ራሱ ትልቅ ጉዳት ነው አሁን ያለው ማለት ነው። እና አሁን አንተ እንዳልከው ጥሩ ብለዋል። ምክንያቱም ዘመናዊ ትምህርት ሁሉን ሰው ቢሮ ውስጥ ኢንዱስትሪ ውስጥ ሄዶ ቢሮ ውስጥ አርቀን ሙሉ እንዲሆን እና ጠዋት የገባ ማታ እንዲወጣ ፋብሪካ ውስጥ ተጠምዶ እንዲያዝ ወይ አንድ ቦታ እስረኛ ሆኖ ነፃ ከስራ ትባረራለህ እየተባለ እየፈራ እየቻለ ህይወቱን በሙሉ እስረኛ ሆኖ አርጅቶ እንዲሞት የተደረገ ነው። የድሮ ትምህርት እውቀትና እቅን ትሬቪየም እና ኳድራፒየምን ካወቅ ሰባት ሊብራላት ወይም ሰባቱ የነፃ ትምህርቶች የሚሏቸው የጥንት እንትና የቆስጠንጢኖስ መሪ ጆስቲኒያን ነው ክርስትናን መስበክ ከጀመረ በኋላ ቆንስታንቲኖን ያፈረሰው። ምክንያቱም እሱ ለማስተማር እውቀቱ በቤተክርስቲያን እጅ ውስጥ የነበረውን አካዳሚውን አቃጥሎ በ1940 ዓ ም ነው እንደገና ተቆፍሮ ህንፃ ሁሉ የተገኘ ጠፍቶ ነበር። አመሰግናለሁ። እናንተን ደግሞ በግላችሁ ገብታችሁ ትሪቪየምን ኳድረቪየምን ይዩ ራሳችሁ። ሴቶች ደግሞ እጃችሁን አንድ ሴት አንድ ወንድ እያልኩ ተሰጥቶሻል። እሺ ፕሮፌሰር፣ የዛሬው ትምህርት በጣም ጥሩና እና ያላየናቸውን ራሱ ፊደሎች እንደዚህ ማለት ተከፋፍለው ይሄ በሶስት በሰባትና በ12 ከፋፍለው እያሳዩን በጣም ጥሩዎች ናቸው ማለት እንደዚህ በቁጥሮች
እያደረጉ ያሳዩን ራሱ በጣም ጥሩ ትምህርት ነው ማለት ማላቃቸውን በሙሉ ራሱ በደንብ አሳውቀውኛል። በጣም ጥሩ ነው። ተመልሼ ደግሞ ቪዲዮን ደግሞ እያየው በደንብ አሁን እንዳስረውጥ ምንድን ነው ፊደል አሁን ፊደሉ ሀ ሁለቱን ብቻ ብንጠቀም ሁሂ ሃ ሄሄን ብናቆም እና ሀ ሁለቱን በስነስርዓት ብንጠቀም ኢንተርኔት ሰውን ፊደል ለመማር አሁን ለምሳሌ እኔ ዩኒቨርሲቲ ኦፍ ጄኔቫ ሞክ ፈትኜ ነበር። ሀሁ ሀሂ እያልኩ ሶስት ፈረንጆች ለሶስት ወር አስተማርኩ። ሶስቱን ደግሞ ሀያ ሁለቱን ፊደሎች ብቻ አስተማርኳቸው እና በግዕዝ እንዲያነቡ አደረኳቸው። ግዕዝ ብቻ ነጥቦችን በእንትን አሁን ለምሳሌ በላሲ በለ ብለው እንዲጽፉ እንደ ድሮ በለ በአነባበብ ብቻ በላ ብለው እንዲያውቁ። ስለዚህ እነኚህ ግዕዝ ብቻ ያስተማርኳቸው ሰዎች በአንድ ወር ውስጥ አወቁት፣ መጽሐፍ ጀምሩ በግዕዝ። እነኛ በሶስት ወርም ገና አልገባቸው። የድሮን ሲስተም ሀለ ሀቡ ጊዳ ቢሆን ይሻል ምን ሀሁ ተምረው ኳኩ ተምረው አይጽፉም። እነኚህ ወረድ ይጽፋሉ። በፎነቲካ በኮንሶናንት ብቻ ያስተማርኳቸው ወዲያ አወቁ ወዲያ። ስለዚህ ምንድን ነው የሃይማኖት ሰዎች ተቆጣጥረው ህዝቡ ራሱን እንዳይችል ጥቂት የታወቁ ሰዎች ወይም የቤተ ክህነት ሰዎች ለመተቸ ሳይሆን ወይም ደግሞ የቤተ መንግስት አካባቢ ሰዎች ለምሳሌ አውደ ነገስ የጠፍር ትምህርት ለነገ አውደ ነገስም የተባለበት ምክንያት ነገስታቶች ብቻ የሚጠቀሙበት ተራው ህዝብ እናንተና እኔ እንዳናውቅ የተደረገበት ነው። ስለዚህ ነው አሁን ፋስትን ብናገር ሚስጥሩንም እኛ ማወቅ አለብን። የፊደሎች ትርጉም ለእኛ በጣም ሚኒንግ አላቸው። ቁጥሮቻቸው ከተዛባ ይበላሻሉ። ቁጥሩ ከተዛባ ይበላሻሉ። በላ ብለህና ላበ ብለህ ስጽፍ በግራም በላ በግራም በቀኝም ይነበባል። የድሮ ፊደሎቻቸው ትርጉም አለው። በላ ላበ፣ በለ ለበ ስታነበው ምን አንተ ወደ ግራም ታነበዋለህ ወደ ቀኝ። የድሮ ሲጽፉ በግራም ወደ ቀኝም ይነበብ ነበር። በግራም ወደ ቀኝም ይነበብ ነበር። እንግዲህ አንድ ሰው የሚበላው በላቡ ነው። መጣ ስትለው በግራ በኩል ደግሞ ስታነበው ጣመ ነው። መጠ ጠመ ብለህ ነው መሰ ከመጣ ይጥማል፣ ያጥማል፣ መጦ ይበላል ማለት ነው። ምግብ ሊበላ ይጠጣል፣ ቡና ሊጠጣ ይችላል፣ አይታወቅም። አመሰግንሻለሁ። የተናገረችው ፍሬ ቁጥር ቁልፍ ነው። ሚካኤል የዛሬ ትምህርት እጅግ በጣም ደስ የሚል እና ብዙ የማናውቃቸው የተደበቁ ነገሮች ይመጣሉ። ስለ ሀገራችንም ብዙ ቅርሶች እኛ ያላወቅናቸው ግን እንዴት እንደነበሩ ለእኛ የሚጠቅሙን እኛ ራሱ ዞር ብለን ስለ ሀገራችን እንድናቅና እንድንመራመር የሚያደርጉ እጅግ በጣም ወሳኝ የህይወት ቁልፍ የሆነ ነገር ነው ያስተማሩን። ቪዲዮውን ደግሞ በደንብ አይተ ነው ለወደፊት ጥሩ ነገር እንደምናገኝ ተስፋ አደርጋለሁ። አመሰግናለሁ። ቪዲዮ ደግሞ አሁን ስናገር ዩቲዩብ ላይ እየወጣ ነው። ዩቲዩብ ቅድም ፋስት የመጣውም ዩቲዩብ ላይ ስለሆነ ነው። ሌሎቻችን ተናገሩ፣ አትፍሩ። ኢቫሉዌት ስለሚደረግ ጽጌ። እሺ፣ አመሰግናለሁ። የዛሬው ትምህርታችን በጣም እጅግ አስተማሪ ነበር። ፊደሎቻችን ትርጉም እንዳላቸው እና አስራ ሁለቱ ደግሞ እኩልና አስራ ሁለት ወራቶችን እንደሚወክሉ አይተናል። በጣም ማለት ዝም ብሎ እንዳልተፈጠሩ እና ፊደሎቻቸው ዝም ብለው ስንማር እንደነ ትርጉማቸውን ሳላቅ ነበር እስከ ዛሬ እኔ ስማርበት የነበረው እና ሊቃውንት ብዙ ትርጉም ሰጥተውት እንደነበር እኛ ሳናቅ ተደብቁ እንደቆየን ያየ ነው። እንግዲህ ሶስቱን ሰባቱን አስራ ሁለቱን ካወቅሽ ጽጌ የኢትዮጵያኒዝም ይገባሻል። አመሰራረቱ በቋንቋ ዙሪያ ያለው ይህንን ማስተማር አሁን ለምሳሌ አማርኛ ማንበብ ለመጻፍ ለማይችል ሰው ሀያ ሁለቱን ሶስቱን ሰባቱን አስራ ሁለቱን ከወር ጋር አያይዘህ ብታመሪ ወዲያ ይገባዋል። ገበሬው ያውቀዋላ። ኮከቡንም እዛ ደግሞ መብራት ብዙ ስለሌለ ኩራ ስለሆነ ወደ ሰማይ እስቲ ተመልከት ብለሽ ብታሳዩና አንበሳንና ቢያይ እዛ በኩል ጊደርን ቢያይና ጊንጥን ቢያይ ይገባዋል። በዛ ሰዓት ጊንጥ ሲመጣ የማረሻ ጊዜ እንትን ጊዜ ነው። ውሃ የሚሞላበት ሰዓት ነው። ሰማይቶ ያውቅ ነበር። የኛ ሰው በሙሉ ሰዓቱን ሰማይ ላይ ጽፎ ቁጭ ያለ ህዝብ ነበር። አይገርምሽም? በጣም ጥሩ፣ በጣም ቆንጆ ትምህርት ነው። እንደገና ያው ቪዲዮን በደንብ ማየትና ጥሩ እውቀት መጨበጥ አለብን። ራሳችሁ ደግሞ ገብታችሁ እነኛ ዞዲያክ ሳይኖችን አንበሳን
በጎግል አርዝ ላይ ወይም ደግሞ በዩቲዩብ ላይ ወይም ቪሞ ላይ ገብታችሁ ፈልጓቸው እና ያዋቸው ኮከቦች። በዛ ሰዓት ዩሮፕ ውስጥ አይደለም እኛ ሀገር ውሃን በሚሞላበት አባይ ሞልቶ በሚፈስበት ሰዓት ነው ያችን ትመጣ። ለምሳሌ በማረሻው ሰዓት በሬ በሚያርስበት ሰዓት ምልክት ይሰጣል። ጊንጥ በሚወጣበት ጊዜ ጊንጥ መሬት ላይ ካለ ሰማይ ላይ አለ። ጊደር የሚወጣበት ሰዓት አለ። የመጋቢያና የመጨፈሪያ ጊዜ አለ። የማምረቻ ምልክት ጊዜ አለ። በሙሉ ሰማይ ላይ አለ። አሳ የሚበዛበት ጊዜ አለ። አሳ ከባህር የሚወሰድበት ወራት አለ። ያን ጊዜ ሰማይ ብታይ ኮከቦች አሉ። ምን ያህል እንደለቀቁ ሰዎቻችን መመልከት ትችላላችሁ። ዛሬ እንኳን ሰማይ ልናይ መሬቱን በደንብ አናየው። ምናምን ነገር ደፋ ደፋ ስንል ነው ምንውለው በራጊ ያው የቀደሙት አባቶቻችን ስልጣን የቀደሙ መሆናቸውን ያገኘንበት ሲሆን የፊደል ቃላቶችን አጠቃቀማቸው ደግሞ ከጊዜና ከወቅት ከወራቶች ጋር አያይዘው መጥቀሳቸው እና መቅረጻቸው ትልቅ የስልጣኔ በር ፈርቀዳጆች ናቸው እያስባለ እና ትልቅም ተማግኖበት አመሰግናለሁ። አሁን እነሱን አያይዘው ለምሳሌ መጀመሪያ ሶስቱን ምንድን ነው ያስሯቸው? ከአየር ከውሃና ከንፋስ ጋር ሰው ለማወቂ በጣም ይማራል። ፊደል በጣም ቀላል ነው። እንደሱ ህፃን ልጅ እንደሱ ታይ ንፋስ፣ አየር፣ እሳት፣ ሰሳቱ፣ አየር፣ መ ማይ ማ ውሃ። ኋላ ነው ውሃ የተባለው፣ ምክንያት አለው። ለምን ከሙያ ለምሳሌ በእኛ በድሮ ንግግር ነጠላ አልነበረም። እዝኒ አሁን ለምሳሌ እዝናየም ነበር። ሁለት ጆሮ ስላለን ጆሮ ነጠላ አልነበረም። አይን አንድ አይን አይደለም ያለን፣ ሁለት አይን ነው አይን አንድ ነው። አይን አይን ነው። እግር ያለን ሁለት ነው። እንደ እኛ አሁን የተማርነው አንድ እግር ነው። አይገባ ህፃን ልጅ እግር ስትለው ሁለት እግር እንደሆነ ብታስተምረው ይገባዋል በቀላሉ። ጆሮ ብቻ ብለህ አንድ ጆሮ ዝኒ ብለህ ካስተማርከው በቂ አይደለም፣ ሁለት ስላለ ለህፃኖች አይገባቸውም። እና አሁን ያልከው ምልክታዊና ታሪካዊ ከሰማይ ከመሬት የተሳሰረ ትርጉም ያለ ባዛባው ጊዜ ወደ ሃይማኖት ትገባለህ፣ ኢትዮጵያኒዝም ትርቃለህ። ይሄ ከሃይማኖት ከቋንቋ በላይ ነው፣ የሚያስተሳስር ነው። የፈለገው ሃይማኖትን ሊጠቀምበት ይችላል፣ የፈለገውን ቋንቋ ሊናገርበት ይችላል። የነገርኳችሁ ስምንቱ ፊደሎች የተጨመሩት ሌሎች ቋንቋ ተናጋሪዎችን ለማዘን ነው። 87 ቋንቋ ተናጋሪ ስላለበት እነኛ ስምንቱ የተጨመሩት ሌላው ሰው እንዲናገር ነው፣ አማርኛ እንዲጽፍበት ነው። ሌላው አሁን ላቲን መናገር ከጀመረ ስምንቱን ማውጣት አለበት ማለት ነው። ያኛውን አማርኛ የሚናገረው እና ትግረኛ፣ ግዕዝ የሚናገረው አካባቢ ሌላው በላቲን መጽሐፍ ከጀመረ መሰረዝ አለበት። ግን የደቡቦች በዛ እንጽፋለን ይላሉ። በዛ በኩል ያሉት የቤኒሻንጉል ምናምን ወያኔ የከፋፈለው የዘር ጭቅጭቅ ቋንቋው ላይ ራሱ ጭቅጭቅ ፈጥሯል። ቋንቋው ላይ እየነገስታቱ ሲመጡ ለውጠውታል። ፊደሉን ለመቀነስ ለመጨመር ለፍተዋል። ህጉንና አመጣጡን መሰረታዊ ትርጉሙን ካወቀን አናፈርሰውም። ሌላ ሰው የሚሰጥ ፖይንት እንዳለ ተናገሩ። እናንተ ፈጻሚ ጊዜ አለን። በጊዜ ሰዓት አንድ ሴት አንድ ጊዜ ወንድ አንድ ጊዜ ሴት፣ እሳትና ውሃ። እሺ፣ አመሰግናለሁ። በእውነቱ በዛሬው ትምህርታችን በጣም ከሚገባው በላይ ትልቅ ትምህርት ነው የተማርነው። ስልጣኔ ኢትዮጵያ ውስጥ በመጀመሪያ የተፈጠረ መሆኑን ራሱ ተምረንበታል። ዛሬ ሰለጠንን ከሚሉ አገሮች በፊት ቀደምት መሆናችንንም አይተናል። ሌላው ልናገረው የምፈልገው አማርኛ ቋንቋ ፊደላቶቻችን ማለት ነው ስናወጣቸው ወደ ውጭ በንፋስ የምናወጣቸው እና ወደ ውስጥ የምንስባቸውን ቃላቶች ራሱ ዛሬ ትምህርት ቤት ውስጥ እንዴት እንደሚያደርጓቸው ራሱ በትክክል የሚማሩ አይመስለኝም። ይህን ማየታችን ራሱ በጣም ደስ የሚል ነገር ነው። የበለጠ ቪዲዮን ሁላችንም ማየትን በጣም ተጠንቅቀን ብናዳምጠው ደስ ይለኛል። በጣም ደስ ይላል። በጣም ከሚገባው በላይ ደስ የሚል ጥሩ ነው የተናገርሽ። አሁን የላንቅ አሉ የምላስ አሉ የከንፈር አሉ የድድ አሉ ስምት ያለ የጥርስ አሉ ስምት የጥርስ የከንፈር አሉ የጉሮሮ አለ የላንቅ አለ። እነኝህም በእነኝህም ልንከፋፍላቸው እንችላለን። በጉሮሮ በላንቃ በምላስ ምንና በእንትን በዚህ በከንፈር የምንናገራቸው በጥርስ የምንናገራቸው እነኝህ ሁሉ ለምን ቀን ሙሉ ላወራችሁ ይችላለሁ፣ አራት ሰዓት ላወራችሁ ይችላለሁ። እያንዳንዱ ፊደል ወስደን
ትርጉማቸው መጽሐፍ ይሆናል። የአንዱ ፊደል ታሪክ አንድ መጽሐፍ ይወጣዋል። ትልቅ እንደሆነ አሁን ዛሬ ሩጫ ነው የሄድኩኝ፣ ምክንያቱም ለውይይቱ ሰዓት እንዲተር። አመሰግንሻለሁ። አለ ነው አመሰግናለሁ። ሌሎቻችሁ ተሸነፋችኋለን። አዲሱ ብቅ ብሏል። ሾልኮ ጠፍቶ ከርሞ ዛሬ በቃል ደግሞ ኃላፊ የግሩፕ መሪ ነው አዲሱ። እሺ እሺ ፕሮፌሰር፣ ይሄ አስትሮሎጂ የሚባለው ሳይንስ አውደ ንግስ በሚባል የኢትዮጵያኖች የመሰረቱት መሆኑን ነው የተረዳው። ድምፅ ምንድን ነው? ላይብራሪ ስለሆንክ ነው ረጋው ለምታዋለ ይገባኛል። አስትሮሎጂ የሚባለው ሳይንስ ጥንት ኢትዮጵያኖች የመሰረቱት አውደ ንግስ በሚባል የሚታወቅ መሆኑ በጣም ለእኔ ያስደነቀኝ ነገር ነው። ምን ያህል እውቀትና ትልቅ ነገር የነበረን ሰዎች መሆናችንን ዛሬ የተረዳሁት። እዚህ ላይ ግን አንድ ጥያቄ መጠየቅ ይቻላል ፕሮፌሰር? ዝም ብለህ ጠይቅ። እሺ፣ እዚህ እንትኑ ላይ አስትሮሎጂው ላይ ስናየው የመሰረቱ ኢትዮጵያኖች ከሆኑ እዛ ላይ ግን የስዕሎቹ የፍረኞች ናቸው። እንዴት የሳሉት እነሱ ናቸው? የእኛ ሰዎች የሳሉት የአውደ ነገስ ባሳይት ያሉን ስዕሎች ያው ደነገስ መጽሐፍን እስካን አድርጌ አለኝ እኔ እስካን አድርጌ ላቀርብልህ ይችላል። እና የሳሉት እነሱ የሚጠቀሙበት እነሱ ናቸው። ከኛ እኮ ቀሙን፣ ሁሉን ነገር እኮ ቀምተውናል። ፊደልም ተቀምተናል፣ መሬቱንም እየተቀማን ነው። ወርቁም እየተቆፈረ ወደ እነሱ ሀገር እየሄደ ነው። አበባ እያመረትን ለእነሱ እየሸጥ ነው። እኛ ትተነዋል ሁሉን ነገር። እንኳን በእንትኑልን በሰዓቱ እና ውሃዎቹን በሰዓቱ አክብረን ኮከብ አይተን በስነ ስርዓት ለማረም ቀርቶ አሁን ግድብ እየገደምን ውሃው ራሱ የተፈጥሮ መሙላትና መቀነሱ ለመሬቱ ለምለም እንዳይሆን እያበላሸ ነው። ዛፉም ሁሉ ቆርጠነዋል። አሁን ያለን ነጥብ ምናምን ፐርሰንት ነው። ድሮ በሀያኛው ክፍለ ዘመን መጀመሪያ ላይ 60% በጣሊያን ሲመጣ የተሸፈነው መሬት ዛሬ 4% አይሞላም። ቅጡን አሳጥተነዋል። ልጆቻችን ራሱ በስነ ስርዓት ይህን ብናስተምራቸው ይገባቸዋል። አሁን ልጆች ውጭ ሀገር ሆናችሁ ስትወሉ በዚህ መሰረት ልጆቻችን ብታስተምሯቸው የሚቀጥለው ትውልድ ሊቆች ይሆናሉ። አመሰግናለሁ። ሰይድ የዛሬ ጽሁፍ የሚያገኝ ነው። ያው ሪፍሬክ የሚያነዋል ደሊቨረን ብንያገኝ ነው ላይ ደግሞ ከዚህ በፊት የምናውቃቸው ሰው ፊደላትን በስተጀርባቸው ሚስጥር እንዳላቸው ሁሉም እንዳላቸው አይተናል። ያው ሰፋ ያለ ትምህርት ነው። በተጨማሪም እንደዚሁ ደግሞ በተለይ የኢትዮጵያ ጥንታዊ አባቶቻችን በተለይ ለዚህ ለፊደሎችን ቀርጽ ሆነ ትርጉም ሲሰጡ ምን ያህል በወቅቱ ጥልቀት ያለው እውቀት እንደነበራቸው ተረዳ ሁኔታ ነበረ። በአጠቃላይ ግን እንደዚሁም በላሊበላ እንደዚሁም እንደ ሀያ ሶፊያ የተገነቡ በተለይ በጥንታዊ የእውቀት እንደነበርና እንደ አውደ ነገስት የመሰለ ወይም ደግሞ ይሄ ስነ ከዋክብት ፈትን የመሰለ ጠለቅ ያለ እውቀት እንደነበራቸው እና በተለይ ከዛ በኋላ በተለይ የፕሌቶ አካዳሚ ከተዘጋ በኋላ ግን በተለይ አንዳንድ የትምህርቱ የዓለማዊ ትምህርቱ የተለወጠበት ሁኔታ ነበር የታየ ነው። ያንን ያየው አመሰግናለሁ። ይናገራል እኮ አላነበብኩላችሁም። እኔ እኮ ባነብላችሁ እኮ ትገረማላችሁ። የእኛ መጽሐፍ የራሱ መጽሐፈ ሰዋሰው ወግስ ላይ መጀመሪያ ፊደሉ ወደ ሃይማኖትነት ተቀይሮ እንዴት ቫውሎቹ እንደተጨመሩ እና በተለይ ከግሪክ እና ሚክሮፎንን ዝጋው ከግሪክ እና ከልዩ ልዩ ቦታዎች እየመጡ የእኛን ባህል ለምሳሌ ምን ይላል? የሚገርምህ ነው አቀራረቡ። ትንሽ ጎላ አንብላችሁ። ትንሽ ምን ይላል? መጽሐፈ ምን ይላል? ቋንቋንና ፊደልን ያረጀ የፈጀ ግዕዝ ብቻ ሆኖ ለአዲሱ ዘመን አነባበብ አነጋገር ንባብ የሚከፋ ሚስጥር የሚያጠፋ አፍ የሚያስከፍት ነገር የሚያስጎት ስለሆነ ሆነ። ከሳቴ ብርሃን መጠው ነው። ታውቂያቸዋላቸው አባ ሰላማ ከሳቴ ብርሃን ሁለቱ ከሲሪያ የመጡና መጀመሪያ ክርስትና ኢትዮጵያ ውስጥ አክሱም ውስጥ ያስተማሩ ናቸው። ብርሃን ሰላም በዘመነ ሐዲስ መጽሐፍና በጽርህ ወደ ግዕዝ ሲመለስና ሲያምላል በግዕዝ ቃል ብቻ ለመተርጎም
አልተመቸም ብለው የአይሁዶችና የአረቦችን የጽራት ፊደል እንደ ቋንቋ ስራ በድምፅ እየለወጡ በማካሄድ በነቁጥና ባየው ፋንታ ካብ ሳድስ ግዕዝ ካብ ሳድስ ሳቢ ያሉትን ስድስት አንቀጾች አግብቶ በጽር ቋንቋ ሸህ የሚለውን ፊደል ስለ ሌለ ሽን ሰ ብሎ ከሸንሱ አውጥቶና በምንባቡ በግባቡ በጽር ፊደል አስማምቶ እንደ ዕብራይ ጻድሶታል። ለብሉይና ለሐዲስ የበቃ የተቀደሰ ብርሃን የበለሰ ከዛ ወዲህ ነው። ከዛ ወዲህ ነው ፊደሎች ተቀይረው ሀሁህ የሚለው እንዴት እንደገቡ ነው የሚነግሩ። ነካሳቴ ብርሃን ሀሁህ ሀይሆ እንደገቡ። ድሮ እንደሱ አልነበር። ሀሁ ሀይሆ ሲሆን ይከብዳል፣ ለመማርም ጊዜ ይወስዳል። ቫውሎቹን አስገብት እንዴት እንዳስገቡ ነው የሚያሳዩን። ከሳቴ ብርሃን እና በዛን ጊዜ የመጡት ከሲሪያን በኋላ ከባይዛንታይንም የመጡት ሰዎች ጆስቲኒያን ካፈረሰ በኋላ አልሶፊያና አካዳሚያ እና አሪስቶትን ካፈረሰ በኋላ መልእክተኞች ከኢትዮጵያ ጋር ግንኙነት ስለነበረው መልእክተኞች ልኮ ብዙ መጽሐፎች ተጽፈዋል። በእነኛ መጽሐፎች መሰረት ብዙዎቹ በሙሉ የእኛ መጽሐፎች ተቀይረዋል፣ ድሮ የነበሩት እና ወደፊት በውይይት እንመጣባቸዋለን። እንዴት እነኝ ሊቃውንቶች በአቦ የተገኘ ከወደ የተሰናኘ ትርጉም ፊደል የአባ ሰላማን ትናንትና ብሎ ያስረዳል። ብዙ ጊዜ ሃይማኖቱ ስለሚገባው ሃይማኖቱን ተወጣ አድርገን እኛ ሳይንሱን ስናይ ፊደል አመሰራራቱ ፊደሉ ቅድም በነገርኳችሁ በታሪካዊ ጉዞ ቢከፋፈል ኖሮ ለመማርም ቀላል ነው። የማይጽፍና በአሁኑ ጊዜ የሚጽፍና የማይጽፍና የማያነብሰው ሀገራችን አይገኝም ነበር። በተለይ ሶስቱን ሶስትዮሽን አንድ ሰው ብናስተምረው ይበቃው ነበር። ምክንያቱም ዱዳ እንዲሆን መጽሐፍና ማንበብ አውቆ ግራመር ሰዋሰው ካወቀ በኋላ ሎጂክ ደግሞ እንዳይማር ቅኔ ሎጂክ እንዳይማር ተከልክሎ፣ ሎጂክ አውቶሪዮትሪክ ደግሞ የመናገር የዜማ የንግግር ስት እንዳያውቅ ዱዳ እንዲሆን ተደርጎ የተቀመጠ ህዝብ ነው። ይህ ነው ችግራችን። ያንን ነው መስበር ያለብን። ዝም ብለህ የፈረንጅ ትምህርት ብንማር ዋጋ የለውም። የእኛንም ባጭሩ ነካ ነካ አላድርግላችሁ። የሩጫ ትምህርት ነው፣ የዛሬው የሩጫ ትምህርት ነው። አመሰግናችኋለሁ። ማነው ሌላ ለመናገር የሚፈልግ? ሰይድ ጥሩ ተናግሯል። ይከታተላል፣ ማይከታተል ይመስላል እንጂ ይከታተላል። ሰይድ ሌላ ሰው ስቶ ሰናይ እንደሰጠሃለው ቆይ እንጂ አይድከም እንጂ ስትወጡ ሚክሮፎናችን። እሺ ሰናይ። እሺ አመሰግናለሁ። የዛሬው ትምህርት በጣም የሚገርምት ትምህርት ነው። ምክንያቱም እርስዎ እንዳሉት ቅድም አስትሮሎጂ ወይም ደግሞ አውደ ነገስት ተብሎ ሰቡ ያኔ በእምነት ደረጃ በባዕድ አምልኮ ነበረ የሚያዩ። ግን የእኛ ሊቃውንቶች በዛን ጊዜ ምን ያህል ከማንም በላይ ልቀው በትልቅ ደረጃ ላይ እንደነበሩ ነው አሁን በጥልቀት አሁን ሳየው እና ሳነበው እንጂ አሁን በፊት አሁን ስናየው በባዕድ አምልኮት ወይ ጥንቆላ ምናምን ነገር ነበረ የሚባለው፣ እንደዛ ነበር ይመስለኝ። አሁን ግን ከማንም በፊት ከማንም በላይ የእኛ ሊቃውንቶች ከማንም በላይ ስለ አውደ ነገስትና ስለ ኮከብ እጅግ በጣም ብዙ ሄደው ነበረ፣ ብዙ እውቀት ነበራቸው። አሁን ወደኋላ የቀረ ነው እና ብዙ ትምህርት ተምረናል። ጥሩ ትምህርት ነው የተማርኩት። ወደፊት ደግሞ ጠለቅ ብዬ ደግሞ በደንብ አየዋለሁኝ፣ አነበዋለሁ በደንብ። የድሮ ሊቃውንቶቻችን ነበሩ አስማተኞች ተብሎ የሚጠሩ። አሁን ሳይንስ አስማት ተብሎ ነው የሚታይ። የእኛ ሊቃውንቶች በግድግዳም ያልፉ ነበሩ ይባላል። ያነት ነው ይሄ ማወቅ ጥሩ ነው። መሰወር መቻል፣ መሰወር በግድግዳ ማለፍ አይገርማችሁም? ሰና አይገርምህም? የመሰወር እውቀት በግድግዳ ማለፍ እጅግ በጣም ይህ እውቀት የት ነው አሁን? እዛ ቀርቶ አሁን ግድግዳ ማለፍ ፊልም ላይ ነው እኛ የምናየው። እኛ ፊልም ላይ ነው አሁን በግድግዳ ስናየው፣ በፊልም ነው የምናየው። በቴሌ አሁን በዲጂታል የቴሌፎን አሁን የስልክ ይሄ መቆጣጠሪያ ምንድን ነው የምንለው ሪሞት ኮንትሮል፣ አሁን ራቅ ብለህ ቴሌ መክፈት ይችላለህ። ኢንተርኔት አሁን ዋይፋይ አለ። እኛ አገር ግን ድሮ ከዛ የበለጠ እውቀት ነበሩ፣ ሊቃውንቶች ነበሩ በጣም የረቀቁ። እነ ተዋና የሚባሉ ስለ እነሱ አንማሩ። ተዋና የሚባል ሊቅ ነበረ። ለምሳሌ ይህ ሊቅ ብዙ ነገር ያውቃል። ስለ ተዋና ያልተማራችሁ ምንድነው? አስማተኛ ተብሎ ነበር ይህ ሰውዬ። ብዙ እንደዚህ አይነት ሰዎች አሉ፣ እነ ተዋና ብዙ አይነት እውቀት ያላቸው እና የማደንዘዝ የመስራት ከእጽዋት ጋር የመሄድ ሊቃውንቶች ነበሩ። ዛሬ የት ናቸው? አስማተኞች፣ ደብተራዎች ተብሎ ተባራ የሳይንስ ሰዎች አይደሉ። ይህ ሁሉ የጥንት ሳይንስ ነው።
ያንን ሳይንስኛ እንዴት ነው የምናውቀው? ከሃይማኖት ውጭ በሆነ በኢትዮጵያን ህዝብ እንዴት አድርገን ነው ሪሃብሊቴት አድርገን ህዝባችን እንዲያውቅ የምናደርገው? ይህን እውቀት እንዴት ነው የምጥለው? ራማ ራማ ከኛ ጋር አለለች መሰለኝ። ራ ምን እንዴት አገኘሽ? አደከምኩሽ። ከሞላ ጎደል ልጆች ሀሳቤን ተናገረ። እንግዲያስ ሀሳብ የለሽም፣ በቃ አላስቸግርሽ። ቅስቀልልሽ ስለ ፊደሉ እና ምን ያህል ኢትዮጵያ ከዚህ በፊት የሰለጠነች ሀገር እንደሆነች ሀገራችን ዛሬም እንደገና ወደኋላ የምንመለስ ከቀደምት በስልጣኔ ምን ያህል የገፋ እና በተለይ ፊደሎቻችን ምን ያህል ቦታ እኔ የሚመስለኝ የኢትዮጵያ ፊደላችን ከሀገራችን የማያወጣ ነበር ይመስለኝ። በቃ ከብዙ ከበስተጀርባ ብዙ ታሪክ አለው ማለት ነው፣ ብዙ ትርጉም አለው ማለት ነው። እኔ ዝም ብለህ ፊደል ነበር ይመስለኝ። ዛሬ ግን ብዙ ነገር ማወቅ ችያለሁ እና በጣም ቆንጆ ትምህርት ነው የዛሬው። አመሰግናለሁ። በአጠቃላይ ሳይንቲስቶች ነበር ማለት ነው፣ አባቶቻችን ሳይንቲስቶች እንደነበሩ ነው የሚያስመ እንግዲህ ምንድን ነው የሚያሳዝነው? የመጣው መንግስት ሁሉ ነገስታት ሁሉ በየመልኩ እየቀየሩ ለራሳቸው አላማ ማሟያ ስልጣን ማራዘሚያ እድሜያቸው መጠበቂያ አውደ ነገስ ሲባል ራሱ ሰው ይፈራል። ኮከብ አስትራል ሲስተምን ማወቅ፣ ከዋክብትን ማወቅ መቼ አሁን ፕሬሴሽን 26 ዓመት መሬትና ከዋክብ ዞረው እንደሚመጡ የአየሩ ጠባይ እንዴት እንደሚለወጥ ማወቅ መጽሐፉ ቅድም ያነበብኩላችሁ መጽሐፍ ሰውየው ሊቁ ምን አለ? ከኢትዮጵያ ነው ይመጣል። ቅድም የጠቀስኩላችሁ ስሞችን በጎግል እርዝ ላይ እስካ የሚለው ቅድም ነው ያሳየ ታይፕ ስታደርጓቸው ይመጣሉ። የኢትዮጵያ ነገስታት ናቸው ለካ ነኝ። ግሪኮች ሆነ የሚነግሩን እኛ እኮ አናውቀው። እኛ ምን ብለው አጥን እየተሰደን አሁን የት እንደነበር ከጠፉ ሲቪላይዜሽኖች አንዱ እንዳሉ የቀረ ማን ነው? ሌላ ዮናስ ነው። ዮናስ ገርሞታል። እመጣለሁ ጥላሁን አረሳሁን። በጣም ነው የሚገርመው። ድምፅ ምን ሆነ ዮናስ? አልበላህም? እንደምሳህን ምናምን ከስራ እንደመጣ በልቻለሁ። አይሰማም? እንዲያ እስኪ ድምፅን ከፍ አድርጎ አይዞ። እሺ፣ በጣም ነው የሚገርመው። ዛሬ ላይ እኛ እንድክ እንደ አዲስ ሆነን የራሳችን ነገር አስትሮሎጂ እያሉ ሲሰጡ በቃ እኔ የኛ አይመስለኝም ነበር። እውነት ለመናገር በቃ ለካ የራሳችን ኢትዮጵያዊነት ማለት ቀላል አልነበረም፣ ጥልቅ ነው በጣም ውስጥ ኢትዮጵያዊነት። ዛሬ ላይ የድሮ አባቶቻችን ጥንት የጻፉት መጽሐፍቶች፣ እውቀቶች በሙሉ በየሌላው ሀገር ላይ ነው ያለው፣ ሀገራችን ላይ የለም። አሁን ለምሳሌ አውደ ነገስ ተብሎ አሁን በቤተክርስቲያን በኩል በሴጣን ጋር ምናምን ተያይዞ በአዳም ልክ ሆኖ ተብሎ እንድናውቅ አይደረግም ይሄን ነገር። ግን ትክክለኛውና መሰረታዊ እውቀቱ ያለው እዛ ጋር ነበረ። ዛሬ የሌሎችን ነው ትምህርት የምንማረው። አሁን ለምሳሌ ወደ ኢትዮጵያ ዞር ብለን ብንመለከት ህፃናቶች ምንድን ነው የሚማሩት? ከአማርኛ ይልቅ ወደ እንግሊዝኛ እንዲማሩ ነው የሚደረገው። ግን አማርኛው ራሱ ቃሉ ከግዕዙ መምጣቱ ራሱ እያንዳንዱ ቃላት ራሱ ሆነ ብዙ ትርጉም ያለው መሆኑ እንኳን እንድንማር አይደረግም። ያለም እንደሆነ አላውቅም። ለዛም ይመስለኛል እንግዲህ ከእውቀት ባዶ ሆን ነው እና አባቶቻችን ቀላል አልነበሩም። በጣም እውቀት የነበራቸው እና ብዙ ነገር ማድረግ የሚችሉ አባቶች ነበሩ። ያን ደግሞ ሀብታችንን እኛ መጠበቅ መቻል ሲገባል ዛሬ ላይ እንደ እንግዳ ሆነ ነው የምንመለከተው። ይኸው ለምሳሌ አሁን ዛሬ እንዳዲስ ነው ሁላችን ጉዳይ የተማርነው እና የራሳችን የሆነውን ነገር እንኳን ማወቅ አልቻለም። አመሰግናለሁ። መጣ ያስተምሩናል። አሁን ቅድም እኮ አዲሱ እኮ ያለው ጉድ ነው። ፎቶ የፈረንጅ ሆናለ ወስደውታል እኮ እኛንም እኮ ወስደውናል። አታይም እንደ መጠን የእነሱ ሰራተኛ ሆነ የእነሱ ልጆች እና የእነሱን ትምህርት ተምረን የእነሱ ልጆች እያስተማርን ነው። የት ነው ያለ ነው? እናንተ እንደምትለው አባቶቻችን የድሮዎቹ የዛሬዎቹ ሳይሆን እንደአሁኑ መንግስት ብዙ መጽሐፍቶች አሉ፣ የረቀቁ መጽሐፍቶች፣ ማወቅ የሚገባን እየጠፉ ያሉ መጽሐፍቶች እየፈለጋችሁ ታሪካዊ ጉዟችን ያንን ፈልቀ ማውጣት እየተለቀሙ እየተገዙ በገንዘብ እየተገዙ ታላላቅ የድሮ መጽሐፍቶች እየተሰረቁ ወደ ውጭ ሀገር እየተሸጡ ነው፣ እየተቸረቸሩ ነው። እኛ እንዳናቃቸው የቀሩት ምን ነው? ገድለ ተክለ ሃይማኖት፣ ገድለ እንትን የሃይማኖቶች ብቻ ናቸው የቀሩት። ዋነኛ የፈረንጆች አንቲኩቲ የሚፈልጉት ሰዎች እየገዙ በብዙ ሺህ ዶላር እውቀትን እየወሰዱብን ነው ከኛ
በጣም የሚገርመው አሁን በቀደም አንድ እንትን ላይ ሲሰማ ዳንኤል ክብረት የሚባል ስለሆነ ጥናታዊ ጽሁፍ ለመጽሐፍ ፈልገው ዋናው ኦሪጂናሉን ማግኘት ነበረበት። የኛው መጽሐፍ ነው ግን እንግሊዝ ሀገር ውስጥ ላይ ምንድን ነው ላይብራሪያቸው ውስጥ ተቀምጧል። ወደ 21,000 ፓውንድ እንድትጠየቀው ያን ለማግኘት ማለት ነው። እንግዲህ የኛው ንብረት ነው የራሳችን ማለት ነው። ኢትዮጵያ የሚለው የሚጠፋል እንጂ አሁን ተከልሶ ተከላልሶ ኢትዮጵያ የሚባል ሰውም አይኖርም። ኢትዮጵያን እየሸሸን ነው። አሁን እኛ ኢትዮጵያ ለምን ተፈጠን? ረሃብ፣ ጦርነት ምናምን እያመጡብን እኛ እንድንጠፋ የተደረገ ሲል ድራማ እያየን ነው። ሪፊጂ ለመሆን እንኳን አንችልም። ችግራችን እንኳን አያውቁትም። እነሱ ምነው ሀገራችሁ ደህና ነው ያስቀመጡት መንግስት እኛን እስካጠፋ ድረስ ይወዱታል። አሁን ወያኔ ለእኛ ደግ ቢሰራ አንድ ቀን አያድርም። የኢትዮጵያን አይደንቲቲ ቢፈልግ የኢትዮጵያ ማንነት ቢመሰርት አንድ ቀን አያድርም። 5 ሳንቲም የሚረዳው ሰው የለም። የእውነተኛ የኢትዮጵያንስ ትምህርት ቢመሰረት ያልቃል ነገሩ። አክሱም የኢትዮጵያ ታሪክ ነው። እነኚህ ሰው የነ አሉላ አባ ነጋ እነሱን ሲሰድቡ ነው የምታዩ። አሁን አማርኛ ተናገረ አሉላን ሲሳደብ፣ ከነን ሲሳደብ፣ ኤርትራ እንዳትገነጠል ሲታገሉ የነበሩ ጀግና ያንን ስናጠፋ ነው ያለ ነው በጠቅላላ። አሁን ተመልከቱ የአረብ ሊቃውንቶች አሉ በዞዲያክ ላይ በሙሉ የሚጽፉ እነሱን ስታነቡና የዕብራይስጥ ሊቃውንቶች ስታዩ ሁሉ ታሪኩን ወስዶታል። አሁን ይህን ያገኘሁት የሌላ ሊቃውንቶች ነው ከየት እንደመጣ የሚጽፉ ራሳቸው። አመሰግናለሁ። ሞ ለመናገር በጣም ይፈልጋል፣ ትግስት ታጧል። ቸሩ ሞ እሺ፣ አመሰግናለሁ። ማለት የዛሬ ትምህርት ኢትዮጵያዊ ማንነትን እንደ ክብር እንድናየው የሚያደርግ ነው። ከዓለም ላይ ዩኒክ የሆነው አልፋቤታችን በሲምቦል ብቻ ሳይሆን መልእክትም ጭራሽ ይዞ የመጣ መሆኑን ያየንበት እና በዞዲያክም ደግሞ በጣም ሴንስ የሚሰጥ በጣም ሎጂካል የሆነ ዞዲያክ ያለ ካላንደራችን ጋር የተሳሰረ ማለት ነው። ከወራት መካከል እስከ ወራት መካከል ሳይሆን ካላንደሩ እና ዞዲያኩ ተያይዞ የመጣ ስለሆነ ኖርማል በኢትዮጵያዊነታችን እንድንኮራ የሚያደርግ ነው። በአስትሮሎጂም እና አንድሮሜዳ የሚባሉ ጋላክሲዎች በኢትዮጵያ ስም እንደሚጠሩ ማወቃችን ራሱ በጣም የሚያስደስትና በኢትዮጵያዊነታችን የእውነት እንድንኮራ የሚያደርግ ትምህርት ነው። ስለዚህ በጣም ነው ደስ ያለኝ ዛሬ። እንዴ ደስ ይበል። ያው ምን እንደ ብዙ ልነግራችሁ እፈልጋለሁ ደግሞ አንጎላችሁ እንዳላዞረ ብዬ ነው እንጂ ማአት ነው ያለው። አንቺ ራማ ሚክሮፎን ትንሽ አልዘጋጅ ዋራማ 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 ስልኳን እንኳን አልዘጋችም ስትቀመጥ። ጉድ ነው እኮ እሷ ጋር ያለው። ለምን ስትወጡ ዝጉት። በጣም ትክክል ነው ያልከው። ከፊደሉ ፊደሎቻችን ዋትዝን ሄቨን ለትስ ቢሆነር ሰማይ ያለው መሬት ሆኗል። አዲስ አለም አንገትህን ቀና ብለህ ማታ ድሮኛ ትንሽ ሆነ ስናድግ አንገታችን ቀና ብለን ስለሚደክመን ውሃ አስቀምጠው መሬት ላይ ውሃ ቆፍ መሬት ቆፍር ውሃ ሞልተን ነበር ምናየ አንተ አንገትህን ወደ ላይ አድርገህ ከማየት ውሃ ጉድጓድ ቆፍረህ ትንሽ ውሃ ሞልተህ እሱን ብታይ በቀን በቀን ምን ያህል ሰማይ እየተቀየረ እንዳለ ታውቃቸዋለህ። በየወሩ መጠህ ብታየው በዛ ወር ላይ እነኛ ኮከቦች ማየት ይችላል የፈለግከው። ይህ እንዳንማር ነው። አንተ ለማወቅ ከፈለግ እዚህ ኮከብ የለም። ዩሮፕ ውስጥ ደመና አውጦት ነው ያለ። ሩቅ ነው። ወደ ሰሜን ነን ያለ። እኛ ኢኮተር ላይ ነን፣ አልቲቲዩድ ነን። ለሰማይ ከመሬት ላይ ከሂማላያ ይልቅ እኛ ለፀሐይ እንቀርባለን፣ ለሰማይ እንቀርባለን ምናምን ይኮተል ላይ ስላለን መሬት በልጅ የሆነችበት እዛ ላይ ሆነን የኛ ተራራ ላይ ነው ያለ ነው። ይኮተል ላይ ሆነን ተራራ እንደ ኡጋንዳ አለ ትሮፒክ ውስጥ ሆነን ተራራ ላይ በዚህን ጊዜ በዚህ ሁኔታ ላይ ቅርብ ነው ለማየት ከዋክብቶች በአይናችን ማየት እንችላለን። ፖሊሽን የለም፣ መብራት የለም። የመብራት ፖሊሽን ውሃ ጉድጓድ ቆፍረ መሬት ላይ ቁጭ ብለህ እዛ ማየት ትችላለህ። ለምን ወደ ላይ ታያለህ? ወይ መሬት ላይ ለጥ ብለህ ተኝተህ ወደ ላይ ማየት ትችላለህ። ምንም ችግር ጉድጓድ አድርገህ ብታይ ግን በየቀኑ ያንን ማፕ እያነሳህ ምን ያህል ለውጥ እንዳለ ልዮ የት ነው ብለህ አንበሳ ጊንጥ የት ናት በምኖር ነው የምትመጣው ውሃ መቼ ሞላ ውሃ መቼ ወረደ ራስህ ማየት ትችላለህ። ግድቡ ነው አሁን እየረበሽ ነው። ራስህ ሞ ማመሰካከል ትችላለህ። መቼ ነው በሬ የሚታረስበት ጊዜ ታየዋለህ። መቼ ነው አሳ የሚለቀምበት ጊዜ መቼ ነው የሚዳርበት ሰው? መቼ ነው እንስሳቶች ጊንጦች ምኖች የሚመጡ? ትጠነቀቃለህ። አንበሳ የሚመጣበት ጊዜ ልጆችን ታጠብቃለህ። ውሃ እየደረቀ ሲሄድ አንበሳ ይመጣል። ምንድን ነው አንበሳ? ውሃ ፍለጋ ነው የሚመጣው። ይሄ እውቀት የት ነው ዛሬ?
አመሰግናለሁ። ተናገሩ ያልተናገረ ሳለ ፈራችሁ መሰለኝ። ደረጃ ኦኬ። ራህ ማለት መለስ ነው። ራህማ ትንሽ ተማሪ ያለኝ እኔ ለምዶኛ ምን ጠራለ ሲገር የሀገራችን ቋንቋና ፊደላት ንቀት ያደርሰናል። አማርኛ ነው የምንለው እና የሰው ሀገር በመግዛት ቦታ የምንሰጠው ክብር የምንሰጠው። እኔ ግን ዛሬ የተገነዘብኩት ሀገራችን ቋንቋ መሆኑ ፊደል ቦታና ክብር መስጠት እንዳለብን እኛም ቅድሚያ ለሱ መስጠት እንዳለብን ነው የዛሬ ትምህርት የሚያስገነዝብ እና ሁላችንም ክብር ለፊደላችን ክብር መስጠት እንዳለብን ለሰው ሀገር ብቻ አይደለም ለሀገራችን ቅድሚያ እንድንሰጥ ያስተማረኝ። አመሰግናለሁ። አሁን ተመልከቱ፣ በሁለት ፊደል መጽሐፍ ይቻላል፣ በ333 ፊደል መጽሐፍ እስ ራሳችሁ 333 ፊደል መጣት። አንድ ሃይማኖት እያካሄድ ነው። ሁሉን ሃይማኖቶች ሁሉም ቋንቋዎች እናቅፋለን ካል በ22 ፊደል ፕላስ 8 እነሱ መጻፍ አይቀልም። በራኪ በጣም ቀላል እኮ ነው። በ22 ፊደል ልጆችን ኪቦርድ ላይ እንኳን ብትመጣ 22 በጣም ትንሽ ነው። ፕላስ 8ቱ 333 አሁን ለመምታት እኮ ለምሳሌ በሞባይል ላይ ያለው እውነተኛ የኢትዮጵያ ሞባይል ፊደል ምንል ሞባይል ኪቦርዱ ለእኛ ይበቃ ነው። እች መተ መርጠ እንደገና ባቡል ትመታል። አሳዛኝ ነው። ከዛ እንኳን ፕሪዝሙስ መውጣት አልቻለም። ማንም ይናገር አቤ ደረጃ አረሳሁም። ትንሽ ነባሮቹ ይናገሩ። አንተ ጠፍተህ የከረምክ ነህ ወንድም፣ እንሰጣለን እናስገባሃለን መሀል። እሺ አመሰግናለሁ ፕሮፌሰር። ዛሬ የተማርነው እንግዲህ ስለ ፊደላቶች በጣም ብዙ ነገር ቀስሜያለሁ። በሲምቦል እና በምልክት ነበረ፣ ከቁጥርም ጋር አብረው እንደሚሄዱ ዛሬ በጣም አውቄያለሁ። አስትሮሎጂ እኔ የማውቀው አስትሮሎጂ ደግሞ በጋዜጣ ላይ ነበር የማውቀው፣ እነ ሊዮ እነ ሊብራን የማውቀው በጋዜጣ ላይ። ምን እንደሆኑ ግን አላውቅም ነበር በፊት፣ ዝም ብዬ ግን አነባቸዋለሁ። አስትሮኖሚ ነው የእኛ አስትሮኖሚ፣ አስትሮሎጂ ጥንቆላ ነው። በእነሱ ተጠቅሞ አንተ እንደዚህ ነው ገንዘብ ነው መብላት አስትሮኖሚ እንድትለኝ በእነሱ አነ ሊሆን አላውቅም ነበር። ዛሬ ግን በጣም ትልቅ እውቀት ነው ያገኘሁባቸው፣ በጣም ብዙ እውቀት ነው ያገኘሁባቸው። ከስር በጣም የተማርኩት ትንሽ እርሶ ቸኮል ቢያደርጉም ትንሽ ቪዲዮ ቁጭ አድርገውልናል። ከቪዲዮ በደንብ ደግሞ እንማራለን ብዬ አስባለሁ። እያቆማችሁ አሁን ቪዲዮ ኦልሬዲ ዩቲዩብ ላይ ወጥቷል። ነገ ቀጥሎ ደግሞ ደኒ ቪሞ ላይ ይወጣል። ታውታላችሁ እያቆማችሁ ቀስ ብላችሁ ታውታላችሁ። ቶሎ ቶሎ ወደፊት ደግሞ እንመጣበታለን። ገፍተን ሁለተኛ ክላስ ውስጥ እንገባበታለን። ትንሽ ፓራዳይም ከገፋን በኋላ ደግሞ እንመጣበታለን። አንተ እንዳልከው አሁን ብዙ ቴሌቪዥኖች አሉ ጠዋት ጠዋት አስትሮሎጂ የሚያስተላልፉ ጥንቁልና። ጠዋት ብትነሱ ዛሬ ጂሚኒ ነህ ወይንስ አሳ ነህ እያሉ የሚከራከሩ ለእነሱ እኮ አልተሰራም ይሄ። እነሱ እኮ ኮፒ ፔስት አድርገው እኮ ነው አይንም እኮ ወራቱን ራሱ ስታዩት አገርማችሁ ቢወራቱ ከእነሱ ወራት ጋር እኮ አይገጥምም። አንዱን ምሳሌ ልንገራችሁ፣ የሚያስቃችሁ እኮ ነው ይሄ የዚህ አካሄድ ጉድ ጉድ ነው። እነሱ የእነሱ ካሌንደር እና የኛ ጋር አይሄድም። ተመልከት፣ አሪየስ ውሰድ። አሪየስ ማለት በግ። በዛን ሰዓት አሪየስ በአውራ በጊዜ በዛን ጊዜ ስትሄድ ለምሳሌ በእኛ ጊዜ ማርች 21 እና አፕሪል 19 ነው የሚለው፣ በእኛ ጊዜ መጋቢት አንድ ወር ነው። የኛ ሁለት ወር መሀል ላይ መንታ አልተቀመጠም። ሁለት ወር ላይ መሀል ላይ አልተቀመጠም። ቶረስን ብታየው በሬ ሚት የሚያስበት ወር ነው ያን ጊዜ። ቶረስ ጊዜ የግጭት ወሬ ነው፣ ጥንድ በሬዎች የምታያሱ በዛን ሰዓት ላይ አፕሪልን ሜ ተመልከቱት። እራሳችሁ ቀስ ብላችሁ ይህን ነገር ይህን ሚስጥር ጅምኒ ገውዝ በግንቦት ወር ነው። ግንቦት ምንድን ነው ልጅም እንትን የሚባል ግንቦት ወደ ሐምሌ ነሐሴ እየቀረብን ነው። ካንሰር ጊዜ ጁን እና ጁላይ የካንሰር ጊዜ ወይም ሻርጣን የሚለው ሳጣን ከሚለው ነው ከኤብራይስጥ ጉርምጥ ወይም በሰኔ ወር። ይህ ምክንያት አለው። አንበሳው ያልኳችሁ ጁላይ እና ኦገስት ጊዜ ድርቅ ነው፣ ሞሮደስ ዝናብ እየመጣ ነው። እኛ ሀገር አባይ ግን እነሱ አካባቢ አባይ አሳ ውሃ ለመጠጣት የሚወጡበት ጊዜ ነው። ሁኔታውን እንድታትኖ ረጋችሁ ሁሉ ነገሮች እንድታስተውሉ ነው።
መጋብዛቸው የጊንጥ ጊዜ እኔ ስኮርፒዮ ጊንጥ ጊዜ በጥቅምት ወር የወተር ሳይን ነው። ፕሉቶ የምትቀርብበት ጊዜ የስኮርፒዮን ጊዜ ነው። ሰማይ ላይ ስኮርፒዮ ምን ታያላችሁ? መሬት ላይ ሰማይ ላይ አለ፣ መሬት ላይ አለ። ይሄ ድብልቅልቅ ያለ አይደለም፣ ቀላል ነው። የጦርነት የግጭት ጊዜ ሳጅተስ የሚሉት ህዳር የቀውስ ወር። በህዳር ጊዜ ብዙ ጊዜ ጭቅጭቅ እንትን የሚልበት ጁፒተር እና ማንት የሚቀርቡበት ሰዓት። የእኛ ሰዎች ያውቁት ነበር ይሄን። ሰማይ ጠዋት ተነስተ ሌሊት ኮከብ ያሉ ኮከብ አይቶ ምን እንደሚሆን ያውቁ ነበር። በዛ ወራት ምን እንደሚሆን በዛን ጊዜ በፊደሉ ወራት ምን እንደሚሆን ይህን ማስተዋል የት ነው የቀረብን? ዛሬ የት ነው ያለን? የጥንቁልና ሆኗል። ኦኬ፣ ማን ያልተናገረ እጁን አንስቶ እስካሁን አልብጦ ያለ ገረመው ነው መሰለኝ። ገሬ በዛሬው ትምህርት ያው የፊደሎቻችንን ያው ረቂቅ አመጣጥ ለማወቅ ተረድቻለሁ። ግን ምንድን ነው በተለይ ስለ የአማርኛ ፊደላቶችን ስንመለከት ትልቁ ኮንትሪቢሽን ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት እና በተለይ በድሮ ጊዜ በየቤተክርስቲያኑ ነው የአማርኛ ፊደላት ትምህርት ሲሰጡ የነበሩት እና እነዛ ደግሞ ያንን ትምህርት የተማሩ የመጡ ሰዎች በጣም የቋንቋ እንትናቸው በጣም የዳበረ እና ኢቨን የቃላቶች ራሱ አጻጻፉ ራሱ ስንጻፍ ራሱ የተለያየ ትርጉም እንደሚሰጥ ለምሳሌ አሁን እሳቱስ እንደሚባለው ፀሐይ ሲጻፍ የምንጠቀምበት ፊደላት ንጉስ ስንጠቀም የምንጠቀምባቸው ኒሳ ምናምን ራሱ የተለየ ስም የተሰጣቸውና በጣም የረቀቁ እንደነበሩ ነው። እና በአሁኑ ሰዓት ግን ስንመለከት እንግዲህ የዘመናዊ ትምህርትም ተጨምሮበት እነዛ በየቤተክርስቲያኑ ሲሰጡ የነበሩት የአማርኛ ቃላት የአማርኛ ፊደል ትምህርቶች የጠፉበት እና በተለይ በአዲስ አበባም ቢሆን በበርካታ ቤተክርስቲያኖች ውስጥ በጣም ስፋት ይሰጡ እንደነበረ የቄስ ትምህርት የሚባለው ነው ማለት ነው። እና አሁን ግን ራሱ በትላልቅ ዩኒቨርሲቲዎች ራሱ ስንመለከት ሀገራችን ውስጥ በቋንቋ ዲፓርትመንት ውስጥ ራሱ ስናይ ሆን ተብሎ በተለይ የግዕዝ ትምህርት የግዕዝን ኮርስ እንኳን የሚሰጥ ተማሪዎች በፊት የነበሩት መምህራኖች እያረጁ ያው ህይወታቸውን እያለፈ ያንን ኮርስ እንኳን የሚሰጥ ተማሪ እንኳን መተካት ያልተቻለበት ጊዜና በጣም በከፍተኛ ሁኔታ ቋንቋው ራሱ እየወደቀና እየተዳከመ ያለበት ሁኔታ ላይ ነው ያለው እና ለዚህ ደግሞ ትልቁ እንትን የቤተክርስቲያን ራሱ የነበራት እንትን ማንዴቱ እንደተነጠቀች እና ከዛ ጋር ተያይዞ ቋንቋውም ያው አብሮ እየሞት ያለበት ሁኔታ እንዳለ ነው በአሁኑ ሰዓት በህወሓት ኢህአዴግ ጊዜ እየታየ ያለው ሁኔታ። ጥሩ ነው የተናገረው። ሮል አላት የቤተክርስቲያን ትልቅ ሮል ተጫውታለች። ሆኖም አሁን እኛ በአሁኑ ጊዜ እኛ ማየት ያለብን ሮል አላት አንተ እንዳልከው ቋንቋ የሚማሩ የነበሩት ሊቃውንቶች እና በቤተ ክህነት አካባቢ የነበረ ነው እንጂ ሰፊው ህዝብ አልተማረም። ሰፊው ህዝብ በደርጉ ጊዜ እንኳ ነው የአልፋቤታይዜሽን ተምሮ በሙሉ የወጣው። ጥቂት ሰዎች በዛን ጊዜ የገዥ መደብ የነገስታቱ ዘመን ጊዜ ሁሉ ሰው መጽሐፍና ማንበብ አልተማረም። ራሱ የሊብራል አርት እና የጥንት ትምህርቶች የሚማሩ በኢትዮጵያ ብቻ ሳይሆን በልዩ ልበታ እውቀት ሚስጥርን የሚያውቁበት ስልትና መንገድ ስለሆነ የመግዣ ራሱ አውደ ነገስት የነገስታት አውድ እንደሆነ ተብሎ ነው የተማሩ። አሁን ምንድን ነው እኛ ማድረግ ያለብን? ምንድን ነው ይህንን ሲምፕሊፋይ ወደ ህዝቡ እንዲገባ ማድረግ አለብን። ሁልጊዜ በገዥ መደብ ስራ አካባቢ የሆኑ ነገሮች ቤተክርስቲያን ገዥ መደብ በእጁ ይዞ ተቆጣጥሮ የራሱ መጫወታ ሃይማኖትን እስልምና እና ክርስትና ሌሎችም ሃይማኖት የራሱ የስልጣን መጠበቂያ ሲያደርግ ድረስ ቋንቋውም ያ ስለሆነ እየሰበረ የውጭ ቋንቋ እያስተማሩ ነው ያለ። አሁን እኛም ማየት ያለብን በሲቪክ ትምህርት ውስጥ በሲምፕሊፋይ በሆነ በሳይንስ መማር አለብን። በፍልስፍና ከሃይማኖት ውጭ ህዝቡ እንዲማር ሁሉ ሃይማኖት ያለው ሁሉ ቋንቋ ተናጋሪ ሁሉ ሰው እንዲጠቀምበት መሆንና ሲምፕሊፋይ ሆኖ ለሁሉ ሰው መድረስ አለበት። ያ
ያው የቤተክርስቲያን ኮንትሪቢሽን እንዳለ ሆኖ አሁን ግን ለእያንዳንዱ ሰው እጅ ላይ እንዲገባ ያ እውቀት ሳይንሱ የሳይንሱ ፓርት ለመላ በእያንዳንዱ ሰው እጅ መግባት አለበት። እኔ ላሳያቸው የሞከርኩት ከሃይማኖት ውጭ ከሁሉ ውጭ በሆነ መንገድ የኢትዮጵያን ህዝብ ፓራዳይም በህዝቡ ውጭ ቋንቋው የህዝቡ እንዲሆን የአንድ ሃይማኖት የአንድ ቋንቋ ተናጋሪ ትግረኛና አማርኛ ቋንቋ ተናጋሪ ብቻ ሳይሆን በሙሉ ኢትዮጵያ ውስጥ የሚኖር ሌላ የፈረንጅ ቋንቋ ኦሮምኛ ተናጋሪ ወይም ሌላ ሃይማኖት ያለው ሰው ወይም በልዩ ልዩ እምነቶች የሚያምን ሁሉ እንዲጠቀምበት ነው። ምክንያቱም ከሰማይና ከመሬት ጋር የይዞ ራሱ ሲያርስ እንዲገባው ነው። ልጆችን በቀላሉ እንዲያስተምር የፈረንጅ ቋንቋ አስተምሮ የፈረንጅ ዲክሽነሪ ከማንበብ የፈረንጅ ታሪክ ከማንበብ የራሱን ታሪክ እንዲያይዝ ከዛ ውስጥ አሁን የኛ ምንድን ነው መሆን ያለበት ከሃይማኖት ከቋንቋ ከዘር ውጭ ወጦ በአዲስ ፓራዳይም በአዲስ ፍኖት ያለፈው ኮንትሪቢዩተር እንደጠቀስከው ያደረጉት የነሱ ክብርና ሞገስ እንዳለ ሆኖ አሁን ሲምፕሊፋይ ሆኖ እያንዳንዱ ሰው በእጁ እንዲይዘው መሆን አለበት ብዬ ነው የማምነው። እንዴት ሰማህ አልኩ የተደገረ ወጦ ሄደ። ኦኬ ሌላ ሰው ኦኬ ታንክ አሳፍን ጨርስ አንተ ባልከው ላይ ይሄ ነው። ኤኒዌይ ለሌሎቹ ድልስ መጣለን ተመስ ማለ አልተናገረ ሰው ደሞ እጁ ነው ያዝ ቤቲ ኢትዮጵያ ወደ ቀድሞ ማንነቷ መመለስ ነው እና ወደኋላ መለስ ብለን የቅድመ አያቶቻችንን እንደዚህ ሊቃውንትነት ማውቃችን በጣም ትልቅ ጥቅም አለው ብዬ ነው የማስበው። እና የእነሱንም ማወቅ ብቻ ሳይሆን እኛም ኢትዮጵያ ወደ ቀድሞ ክብሯ ለመመለስ ብዙ ነገር የተሻለን ሰዎች መሆን እንዳለብን ይሰማል። ጨረሽ? ብዙ ሰዋል እና ያሰብኩት በቃ እኛም የእነሱን ታሪክ የምንደግም ጠንካራ ሰዎች ታንክ ዩ። ምክንያቱም መማር አለብን አሁን ማሻሻል አለብን። ብዙ ግጭት የሚያመጡ ነገሮች አሉ አሁን ኢትዮጵያ ውስጥ በአይደንቲቲ በኮሚኒታሪዝም በማህበረሰብ ነው በህብረተሰብነት በኮሚኒታሪያኒዝም እና በአይደንቲቲ በመለዮ ስለተከፋፈን ስለተሰነጣጠቅን ያለው ሪጅም ምንጥለው የጋራ የሆነ አይደንቲቲያችን ማቀፍ አለብን። የጋራ አይደንቲቲያችን የቋንቋ የፊደል ለሁሉም ቋንቋዎች የሚጠቅም ከሌላ ከሩ ከመዋስ የሚሆንና ትርጉም እንዳለው ከለታዊ ኑሯችን ጋር ልንተረጉመው እንደምንችል ፈረንጆች ራሳቸው ከኛ ወስሎ ለራሳቸው ስሙ ቀይረው እየተጠቀሱ የእነሱ ሊቃውንት ከኛ እንደመጣ እየተናገሩ ነው። እና ያልሽው ጥንግኖ ከመስጠሽ ለማቀፍ አቤት ማስመለስ ከኛ የሚጠበቅ ተግባር ነው። በቃ ከሁለት ወገን ነው ትግላችን። ሀገራችን መመለስ ምዕራባውያን እየጠለፉት እየሰረቁት ያለውን አይደንቲቲ እና ካልቸር የእኛነቱ በራሳቸው እየጻፉ እኛንም አጥፍተው ወደ ሙዚየም ውስጥ ካስገቡን ዋጋ የጠፉ ሲቪላይዜሽኖች አሉ። እንደነኛ መሆን የለብንም። ሙዚየም ውስጥ ከገባ ከዚህ ሁሉ ስልጣኔ የነበረን ህዝቦች አሁን በዚህ ደረጃ ራሱ መገኘታችን በጣም በጣም ያስቆጫል እና በጣም ከፍተኛ ስራ እንደሚጠይቅ የተረዳሁት። ከዛ ደግማችሁ መናገር የምትፈልጓላችሁ ሰይድ፣ ሌሎቻችሁ መልሽ። በኢትዮጵያ ትላንትና የነበርንበት ትላንትና ይህን ደረጃ የደረስንበት አሁን በአሁኑ ሰዓት በተለይ በዚህ በዘረኛ መንግስት በወያኔ ክፉኛ እየተመታን ባለንበት ምናልባት ቋንቋችን ከብሔር ጋር በማገናኘት ቋንቋችን ከሃይማኖት ጋር በማገናኘት ምናልባት የሙስሊምና እምነት ተከታዮች የአማርኛ ቋንቋን የእነሱ እንዳልሆነ ወይም የክርስትና እንደሆነ አድርጎ ይህ ቋንቋ ክፉኛ እየመታው ያለበት ሁኔታ ነው የሚገኘው። በተለይ በአሁኑ ሰዓት በዚህ ሁኔታ ባለንበት ሁኔታ በእንዲህ መልኩ ለምን በመማራችን እኔ ለመጀመሪያ ጊዜ ነው እንዲህ የተማርኩት። እጅግ በጣም በሚገርም ሁኔታ ምናልባት ይሄ ትልቅ ኢትዮጵያኖች በያሉበት ቢከታተሉ ዩቲዩብ ላይ ማለት አይተው ቢያዩት ትልቅ ኢትዮጵያዊነትን በሚገባ እየተገለጸበት ነው ብዬ ማምናለው። ሁለተኛ የኦሮሚያ ቋንቋ ተናጋሪዎች የባህል ቋንቋ አምጥቶ ምናልባት ከውጭ ሀገር ከሌላ ሀገር ከማያውቁት አምጥቶ ክፉኛ እየጎዳቸው የሚገኝበት ሁኔታ ነው ያለው። ከሌላ ኢትዮጵያዊነት እንዳንቀራረብ ምንም አይነት ግንኙነት እንዳይኖረን ውሎ እያደረ እየተራራቀን ነው እየሄድን ያለ ነው። ይሄ እያደረገኛል ነው አንዱ ትልቁ ቋንቋ
ቋንቋ እንደምግባባ አድርጎ ልክ የአማርኛ ቋንቋ የሌላ የትንሽ ብሔር ወይም የሆነ ሰው አካል ወይም የሃይማኖት አካል አድርጎ ህዝቡን እየሰበከው ክፉኛ እየመታው ይገኛል የወያኔ ይሄ ዘረኛ መንግስት። እና በዚህ መልኩ መማራችን ይሄ ትልቅ ነገር ነው። ይሄን በምንም በብር በከፍተኛ ብር ተከፍሎ ሊገኝ የማይችል ትልቅ እድል ነው። ምናልባት ኢትዮጵያኖች በሙሉ ብያሉበት ዩቲዩብ ላይ ይህን ተከታትለው ወደፊት እንደሚያስኬዱት ተስፋ አድርጋለሁ። ትልቅ ነገር ነው፣ ለእኔ በጣም ትልቅ ነገር ያገኘንበት ነው ብያምናለሁ ፕሮፌሰር። ታንኪ። አሁን በጠቀስከው አንተ መብሬ ባልከው ላይ ምንድነው የኢትዮጵያን ህዝብ አርበኞች ግንባር አላማው ከሃይማኖት ከቋንቋ ከዘር በላይ? እኔ የኢትዮጵያ ቤተክርስቲያን ኮንትሪቢሽን አንድ ሰዓት ላወራ እችላለሁ። የእኛ ዓላማ ምንድን ነው? ወይም የኢትዮጵያ በእስልምና በኩል ቁርአን ያመጣው ኮንትሪቢሽን ወይም አረቦች ያመጡት ኮንትሪቢሽን በእኛ አለ፣ ቱርኮች ያመጡት ኮንትሪቢሽን አለ፣ ሌሎችም ሃይማኖቶች አይሁድነት ያመጡት ኮንትሪቢሽን አለ፣ ወይም ደግሞ ሌሎቹ ልዩ ልዩ እምነቶች አሉ በኢትዮጵያ ውስጥ። እኛ ዓላማዊ ድርጅታችን ከሃይማኖት ውጭ የሆኑትን ትሬንዶችን እየፈለግን ነው፣ ፈልጌ ለማቅረብ ነው የመወከርኩ ዛሬ ሳቀርብላችሁ። ከሃይማኖት ከቋንቋ ከዘር ውጭ በሆነ መንገድ ይሄ መናገር የምንጽፈው ፊደል ይህ የምንናገረው አማርኛ ቋንቋ ከመሬትና ከሰማይ ጋር ከኛ አጥንት ጋር የተሳሰረ እንደሆነ ለማሳየት ነው። የትግላችን መንገድ እንደሆነ ማንኛውም በእምነቱ ማንኛውም በቋንቋው ሊጠቀምበት እንደሚችል ነው። ማንም ሰው የፈለገው እምነት ይኑረው የፈለገው እንትን ይኑረው ሰማይና መሬት አይቶ ጽሑፉን ሊጠቀምበት ይችላል ሳይደፋ። በዚህ ነው የአርበኛው ዓላማው እንጂ ወደ ሃይማኖት ቴንዳንስ ወደዛ እንዳንሄድ ነው የምጋብዛቸው። አንዱን ዝቅ አንዱን ከፍ ማድረግ አይገባንም። ከዛ ውጭ ማውራት አለብን። እዚህ ስናወራ ከዛ ውጭ ሆነን ማውራት አለብን። ይሄ ነው እኮ ወያኔ ስትራቴጂው፣ ህዝቡን ከህዝብ ለማጋጨት ይሄ ነገር እየፈጠረ ነው። በዚህ መልኩ ብንማር፣ ህብረተሰባችን በዚህ መልኩ ቢማር፣ ይሄን ትልቅ ጊፍት ለህብረተሰባችን ቢደርሰው ኢትዮጵያኒዝም ቢሰጥ በዚህ መልኩ ቢሆን ከማንም የተሻለ ጊፍት ያለን ሰዎች ነን። ቋንቋ የራሳችን ያለን እንደዚህ አይነት ትልቅ ስልጣኔ ያለን ሀገር ነን። ድንቅ ኢትዮጵያዊ ነን። ይሄ ነገር እንዳይኖረን አንድነት እንዳይኖረን ነው በዚህ ነገር እየገባ ክፉኛ እየለያየን የሚገኘው በአሁኑ ሰዓት ማለት ነው። እና ይሄ በዚህ መልኩ መማራችን ለእኔ በጣም ትልቅ ነገር ነው። ምናልባት ሁሉም ቅድምም እንዳስተላለፍኩት ሁሉም ኢትዮጵያውያኖች በያሉበት ይሄን ትልቅ ጊፍት ቢከታተሉት ቢያዩት የተሻለ ነው ብዬ ለልጅ ልጆቻቸው ለሌላም ሰው ቢያስተላልፉት ባገኙት አጋጣሚ ይህን ምልክት ቢያስተላልፉ ብዬ አምናለሁ። ተናገረ ሰው ነው የምፈልገው። ኦኬ ሰይ ተናገር፣ እጅን አንስተ። ኦኬ እሺ ፕሮፌሰር አመሰግናለሁ። ያው ማንሳት የምፈልገው በተለይ ስፔሻሊ ሴሚቲክ ሪሊጅንስ የሚባሉት አይሁድ፣ ጁሽ እና እንዲሁም ስላ በተለይ ሄኖክን ወይም ደግሞ ኢድሪስን ራይቲንግ ሲስተም የጀመረው ነው ብዬ አምናለሁ። ይህ በተለይ ደግሞ የአውደ ንግስት ወይም ደግሞ የአውደ ንግስትም እንደዚሁ አባት ነው ተብሎ ዊዝደም ነበሩ ነው የሚሉት እና ይህ እንዴት ያው ተለማለት ማንሰታል። በእሱ ላይ የሄኖክ መጽሐፍ ዋናው ነው። ባለፈው ስለ ትሪሚኒየም ስንማ ከአንድ ሀብታ ጎን በእጅ አለ ከአንድ ሀብታ መጽሐፉን አመጣለሁ። ጥያቄን የሚጠይቅ ሰው እንዳለ ሌላ የሚናገር ሰው መጽሐፉን ስታወጣ ሌላ ሰው ይናገር። መጽሐፉን ከዚህ ክፍለ ቤት ላይብራሪ አምጥቼ ሳሳያችሁ ድረስ በትሩ ይናገርና እመጣለሁ። አመሰግናለሁ ፕሮፌሰር። እኔ በጣም ብዙ ነገር ነው ያወቅኩት። ቆንጆ ትምህርት ነው የተማርነው። በተለይ እነዚህ ምስሎቹ ካቶሊክ ቤተክርስቲያን ውስጥ አሉ፣ ግድግዳቸው ላይ ግን ያው እነሱ የሳሉት ነው ይመስለኝ የነበረው እና በጣም ብዙ ነገር ነው ያወቅኩት። አመሰግናለሁ። በጣም ጥሩ፣ እናመሰግናለን። አሁን የሰይ ጥያቄ ቁልፍ ነው። ከዚህ በኋላ የሄኖክ መጽሐፍ ሁላችን ታውቁታላችሁ። ከዚህ በፊት እያንዳንዳችሁ ቢኖራችሁ የሄኖክ መጽሐፍ ወይም ኢድሪስ ኢድሪስ ምንድን ነው? ቀኖችን ከዚህ ጋር ይኸው በተለይ ኮከብ አቆጣጠር እና ዛሬ ይሆናል ተብሎ የሚደርሰው በዞዲያክ ፕሬሴሽን ቅድም ያልኳችሁ 2600 ዓመተ ምህረት 26 ዓመት በኋላ የመሬት ፕሬሴሽን ዙሪያ ሄኖክ ላይ ይናገራል። ሄኖክ የሄኖክ ታሪክና አመጣት ሁኔታ ኢድሪስ የሚለው የእሱ ለምሳሌ የእኛ ቋንቋ ያስተማረን ከሱሜሪያኖች አንዱ አባት ነው። አልሞትም ነው የሚለው ሄኖክ እነኖ ይላል። ሄኖክ ነበረ ተሰወረ ነው የሚለው። ብዙ ጊዜ ሄኖክ መጽሐፍ ስለ ጠየቀ የኛ አይደንቲቲያችን ነው ኢድሪስ። ሄኖክ ምንድን ነው ያረ የሚያሳየን በ365 ዓመቱ አረገ ነው። ያ አንድ ዓመት ነው። ድሮ መሬት ሲልድ ሳትሆን አንድ ዓመት ነው። መጽሐፍ ሄኖክ ብዙ ጊዜ ተከልክሎ በምዕራባውያን
በካቶሊክ ቤተክርስቲያንም በአሁን መጽሐፍ ተገልግሎ የቆየ ነው። እርስ የኢትዮጵያ የቋንቋ አባት ሄኖክ ነው። ጠፍቶ ቆይቶ በመጨረሻ ኢትዮጵያ ውስጥ ተገኝቶ እንደገና ታትሞ በልዩ ልዩ ቋንቋዎች የወጣ ነው። ልታገኙ ትችላላችሁ። መጽሐፍ ሄኖክ ከፈለጋችሁ ብዙ ኮፒዎች እኔ ጋር ስላሉ ማዘዝ ትችላላችሁ። ከኔ ጋር ወይም ከሌላ አድራሻ ትፈልጉ። በእንግሊዝኛ አለ፣ በግዕዝ እና በአማርኛ እንጃ መተርጎሙን። ጥሩ መጽሐፍ ነው። የእኛ ታሪክ ነው፣ የእኛ መንደርደሪያ ነው። እና አሁን ቅድም የነገርኳችሁ በተለይ ነገ የሚሆነውን ነው የሚናገረው ሄኖክ። ነገ ምን ይደርሳል፣ ነገ ምን ይሆናል? በተለይ አሁን የምናየው ሁኔታዎች የጎርፍ ምናምን በብዙ ጊዜ የምታዩቸውን ሰሞኑ ሁኔታዎች መጽሐፍ ሄኖክ ላይ ታነቡት ይችላል። በሃይማኖት አታንብቡት፣ ራሱ የኢትዮጵያ አይደንቲቲ ኖላችሁ መመልከት ይችላላችሁ። ተመልካች አመሰግና ባጭሩ መስል ስት ብዬ መልሸላህል ነው ሌላ ሰው ያልተናገረ ሰጥቼ እመጣለሁ። ለአንቺ አብይ። አቤት። አመሰግናለሁ። እኔ ቀደምት የስልጣኔ ፈርጥ ናት ኢትዮጵያ ተብሎ ሲነገር ብዙ ጊዜ የሚነሳው መሪዎቻችንም ሌሎች አዋቂዎችም ሲናገሩ የሚጠቅሱት ሁሉ ጊዜ ላሊበላና የአክሱም ሐውልት ሌሎችን ጨምሮ ነው። እና ፊደሎቻችን ማየት ብቻ በራሱ በቂ ከበቂም በላይ የሆነ ኢትዮጵያ ቀደምት የስልጣኔ ምንጭ እንደሆነች እና ስልጣኔውም ራሱም ፍላስፎቻችንም ከአስራ አምስተኛ ክፍለ ዘመን ጀምሮ የነበሩ እንደነበሩ ማየት ችለናል። ወይም ደግሞ ማየት ችያለሁ። ሳይፈስ የተባለ ኢትዮጵያዊ ንጉስ በመጽሐፍቶች ላይ ሁሉ ሜንሽን እንደሚደረግ ኮት እንደሚደረግ ትልቅ ፈላስፋ እንደነበረ ሁሉ አይተናል። እና እንዴት ነው በጠዋቱ ልጆቻችንን ማስተማር የምንችለው? እኛ ይህን ፊደል መማር አለብን። የፊደሉን እውቀትንም ቫሉንም መማር ያለብን ድሮ ነበረ፣ ገና ስንማር ገና በጠዋት ነበረ። እና ያንን አላደረግንም። አሁን በዚህ ነው ብዙዎቻችን በፊደል ውስጥ ያለውን ሚስጥር ፊደሎቻችን እነ ቤታን እነ ጂሜል እነ ዴልታን ስንመለከት ከወራት ጋር በተገናኙ ከኮከብ ጋር በተገናኙ ትልቅ ቫሊዩ እንዳላቸው ብናቅ ኖሮ ለፊደሎቻችን ትልቅ ቦታ ሰጠን እናከብሮ ነበረ። ግን አሁን አማርኛን ቋንቋ ወይም ደግሞ የአማርኛ ተናጋሪ ሰዎችም ወይም ሌሎችም ሰዎች ለአማርኛ ወይም ለፊደሎቻችን ቦታ ሳይሰጡ እንዲሁ ዝም ብለው ልክ በእጅ ያለ ወርቅ እንደመዳም ይቆጠራል እንደሚባለው ወርቅ የሚያህል ከወርቅ የሚበለጠ ትልቅ ለዓለም ምሳሌ የሆነ ነገሮች ይዘን ዲስፓሊው አድርገነዋል። እና አሁን እንዴት መመለስ እንዳለብን አሁን ይህንም ወደ ፊደሎቻችን ወይም ደግሞ ወደነበርንበት ፍልስፍና ወይም ሳይንሳዊ ነገር ኃላፊነት ሰጠኝ። ራሴ እርምጃ እንድወስድና እንድወጣ አደረገኝ። በጣም አመሰግናለሁ ፕሮፌሰር። እንግዲህ ትዝ ይልህ እንደሆነ ስትገቡ አማርኛ ሀሁ ጨርሻለሁ። ሀሁ ታውቃለህ ብዬ ነበር። ትዝ ይልህ እንደሆነ አውቃለሁ ብለህ ነበር። እኔ አውቃለሁ። ይህን በሜታፎሪክ እየተናገርኩ ነው። እና ብዙ ነገር የምናውቀው ማወቅ ይገባናል። የተናገርከው ቅድም አለ ስለ ራሱ የላሊበላ ሐውልት ብዙ በራሽያን አርኪኦሎጂስቶች እንዳዩት እንዲሁም ከአስራ ሁለት ሺህ ዓመት በፊት የነበረ ነው። መሬቱ ተቀብሮ በላሊበላ ጊዜ ነው ተቆፍሮ የወጣ ነው የሚሉት። አንዱ ክፍል ነው። እኛ አሁን በሳይንስ ነው የማወራ። ሃይማኖት እንዳለ ላሊበላ ቅዱስነት እንዳለ ሆኖ እሱ የጻፈው እንዳለ የማወራችሁ በሳይንስ ነው የማወራ። ሁልጊዜ እዚህ የምናወራው እኛ ሳይንስ ነው። መጠንቀቅ ያለብን ሁልጊዜ እዚህ የምናወራው ሳይንስ ነው። ኢትዮጵያን ይዘን ነው የምናስበው። ስለዚህ እነኛ ሐውልቶች አክሱም ያለው ሐውልትም ላሊበላ አካባቢ ያለው ሐውልቶችም ድሮ እንደነበሩ ነው። ቴክኖሎጂም አልነበረ ነው። እርግጥ እንዳልነው ብዙዎቹ የሚሉት በዛን ጊዜ የውጭ ኤክስትራ ቴረስትሪያን የሆኑ የውጭ መጠው አሉ ላሊበላ እንደረዱት ነው የሚናገሩ። ፈረንጆችም እያሳዩ ነው። ግን አርኪኦሎጂካል አግኝተው ራሽያኖች ያወጡትን አይቻለሁ እኔ በደንብ አድርጌ ተከታትዬ። ወደፊትም ኢትዮጵያ መሬት ውስጥ የተቀበሩ ብዙ የሆኑ የአርኪኦሎጂካል ሚስጥር ያላቸው ከፕሬዴሉቪያን ከጥፋት ውሃ በፊት መሬትን ራሱ በረዶ ቀልጦ አስምጧት መሬትን በነበረበትና ወይም ጥፋት ማያ የምንለው ጥፋቷ በፊት የነበሩ ሲቪላይዜሽኖች ውስጥ አንዷ ኢትዮጵያ ነው። አሁን የሚገኙ በሰርቲን ፓራላል ላይ የሚገኙት ሚሱቢስቲ የሚባለው ለምሳሌ ፔሩ ካለው
ላቲን አሜሪካ የሚገኙ በ33 ፓራላይ ፕራሚድ ከሚገኙ ከታላላቅ አንዱ ወንደርስ የአሜሪት ወንደሮች ውስጥ አንዱ ኢትዮጵያ ውስጥ እንዳለ እና ብዙ እንዳሉ ይታወቃል። ወደፊት ደግሞ ፈልጎ ማውጣት የኛ ኃላፊነት ይኖረናል እና እነሱን ቦታቸው ማስቀመጥ የኛ ኃላፊነት ነው። ለከና ከሃይማኖት ውጭ ሆነ በሳይንቲፊክ አፕሮች ማየት አለብን። ወይም በስልጣን መንገድ ማለት ስልጣን ለህዝቡ ተሰጥቶ ሳይንስ መመራመር እንድንችል ልጆቻችን እንድናስተምር ጊዜው መድረስ አለበት ብዬ አምናለሁ። እስታሁን ያላነሱ ልጆች የሚናገሩ ከሌሉ ለመድገም ይፈልጋሉ። ቤቲ እሺ፣ አመሰግናለሁ ፕሮፌሰር። ዛሬ እንግዲህ በአጠቃላይ ከተማርነው እና ካየነው ብዙ የተደበቁ ሚስጥሮች ማናቃቸው ነገሮች ናቸው ያየናቸው። ስለ ፊደሎቻችን ትርጉም አመጣጣቸው እና የተሰረቁ መጽሐፍቶች እንዳሉን ብናቅም ግን እነዚህ የተደበቁ ነገር ናቸው። ዛሬ ለኛ ያው እንግዳ ናቸው በጣም እና እኔ እንትን ማለት የሚያሳስበኝ አሁን ወያኔ ፊደላትን እያስረሳ ነው። በትምህርት ቤት አሁን የሚባል ምንም ትምህርት የለም። ሲጀመር ደግሞ ውጭ ሀገር የሚወለድ ኢትዮጵያውያንም ሀሁ አያውቁም። እና አሁን ይሄ ሀዋችን እንዴት ነው እንትን የሚለው ማለት የሚቀጥለው እንዲታወቅ የሚደረገው? ጥሩ ጥያቄ ነው የጠየቅሽው። ሀሁም እና ሀሁን ሳይሆን ማስተማር ያለብን ቅድም የነገርኩሽን አመጣጦች ነው ማወቅ ያለብን። አሁን ካስተማርስ ማንም ሰው አይዘው ውጭ ላለው ሰው በስደት ለሚገኝ ኢትዮጵያን ማስተማር ያለብሽ በጣም ቀላል ነው። ማስተማር ያለብሽ ሶስቱን ፊደሎች መሰረታዊ እናት ፊደሎችን ማስተማር ያለብሽ፣ ሰባት ጥንድ ፊደሎች እና 12ቱ ተራ ፊደሎችን ማወቅ ነው። 22 ናቸው በጠቅላላ እና 8ቱ ደግሞ ተጨማሪ ፊደሎች ሌላዎቹ ቋንቋዎች የተጨመሩትን ማወቅ ነው። ለልጆች ለልጅሽ አየርና ውሃና እሳት ብለሽ ብታስተምሪው በጣም ይቀላል። አየር፣ እሳት፣ ውሃና እሳት ብለሽ ብታስተምሪው በጣም ይቀለዋል። ይህን ፊደል ብታ ሀሁ ሂ ሀሄ ሀሁ ሂ ሀሄ ለሉ ይሄ ምንም አያስተምርህም። ያለፈ ቴክኖሎጂ ነው። ያደንዝሃል። ስድስት ቴስት አድርገናል። ስለዚህ ውጭ ያለው ሰው ነው። አይሁዶች በስደት ዓለም 3000 ዓመት ጠፍተው ብለው መጣው። የአሁን የምታዩት እስራኤል ያለው ሞደርን ሂብሩ የተመሰረተው በ1948 በኋላ ነው። ዋይዝማን የተባለ ሰው መስርተው ቋንቋውን መናገር የጀመሩ አዲስ አድርገው ነው። እኛ የኖረ ነው፣ አልተቋረጠም፣ አገራችንም አልጠፋችም። 3000 ከሱሜሪያንስ የዛሬ 6000 ዓመት በፊት ሱሜሪያን ሲቪላይዜሽን ያውቋታል መሉላ ብለው እንግዲህ ረጅም ነው ታሪካችን። አዎ። እና የኛ ኢትዮጵያን ይዝን መበርታት ያለበት አሁን የዘረዘሩልን 12 ወራት በበሬ በአሳ በእንደዚህ ምሳሌ ሆኖ ለማወቅ ደግሞ ለመያዝም ቀላል ነው። እና ልክ እኛ እንዳወቅ ነው በደንብ ኢትዮጵያን ይዝን ለሌሎችም እንዲህ ቢያስፋፋ ጥሩ ነው። አመሰግንሻለሁ። እንቀጥላለን። ጀመርን እንጂ አልጨረስንም። ሀሳብሽም ጥሩ ነው። እናንተም እየበሰላችሁ እየመጣችሁ ነው። በደረጃ ነው ሰው እያወቀ መሄድ። ብዙ ሰው በደረጃ ነው እያወቀ። ፓራዳይምን ስታውቁ እያወቃችሁ ስመጡ እያወቃችሁ ስመጡ አንድ ልጅ መጣ አንድ ነገር ብትነግሪው በግርግዳ አልፋለሁ ብትይው አንድ ሰው ይስቅብሻል። አሁን ገጠር ውስጥ ሄደ ይሄ ቴሌቪዥኑን ይሄ ብትጫነው ቴሌቪዥኑ እዛ ብቅ ይላል ብትለው አያምንህም። አሁን ለምሳሌ አሉ ኮሪዮግራፊ ሲሆኑ ሰውየው ጠፍቶ ሌላ ሀገር ሆኖ እዚህ ሆኖ ቀርቦ ቁጭ ብሎ በቴሌፓቲ ልትማሩ ትችላለች። አሁን ለምሳሌ በኢንተርኔት በዋይፋይ አድርገሽ አንድ ሰው አየር ላይ ለማሳየት ትችላለች፣ ግሪዳ ላይ ሳይሆን እናንተ እንዳላችሁ ሰማይ ላይ ማሳየት ይቻላል። ካለ ስክሪን በቀላል አማርኛ ለመናገር ፈልጌ ነው። ፕሮጀክት አድርጎ አንድ ሰው ለምሳሌ አንቺ እዛ ሆነሽ እዚህ እኔ አጠገብ አድርጌ ልናወራ እንችላለን እየታየሽ ቁጭ ብለሽ አሁን በዚህ እንደምናወራው ፊዚካሊ እዚህ ማምጣት ይቻላል። አንቺ ቤትሽ ሆነሽ ካሜራዎች አንቺ አጠገብ ካሉ ዘዴ አለው። ይህን አሁን ሲያወራው ሰው እንደዚህ ሆነ እናወራለን ብሎ ያሰበ ሰው አለ? አሁን ተመልከቱ። በኢንተርኔት ቁጭ ለምናወራው እውቀት የእኛ ሊቃውንት ብዙ ያውቁ ነበር። አሁን አስማት ተብሎ ነው የቆየ እንዳና ፈረንጆች ግን እየሰረቁ ቴክኖሎጂውን ለራሳቸው እያደረጉ ነው። አንዳንድ የጻፉትን ብታነቡ ትደነግጣላችሁ። ሌላ ሰው መናገር ራሄል ራሄል ተናገር። ሚክሮፎን ይሻል። ሰላም አውጪው ንቀዩ ንቀዩና ተናገር።
ታውሪ አሁን ይስማማል አሁን ኦኬ ያው ብዙ ነገር ተብሏል ፕሮፌሰር እኔ እንግዲህ በጣም ደስተኛ ያለኝ እድሉ ስላገኘሁ ይሄን ክላስ አቴንድ ለማድረግ ማንነታችንን በጣም እንድናቀበል ኢትዮጵያዊነት ማለት ምን ያህል ጥልቅ ነገር እንደሆነ የሚያሳይ ነገር ነው ከዛም በላይ ደግሞ ኢትዮጵያ በጣም ትልቅ ነበረች ሲባል በአባባል ብቻ እንዳልሆነ ማየት ይችላል ተግባር አለ ምድረ ማስረጃዎች አሉን ማለት ነው ከዛ ውስጥ አንደኛው እና መሰረታዊ ሊሆን ይችላል ብዬ ከመለከተው ውስጥ አንዱ ይሄ የዛሬው ትምህርት ነው ብዬ አስባለሁ ከምንም በላይ ኢትዮጵያዊነትን የሚለውን ፓራዳይም እኛ እንትን ስንል ፕሮሞት ስናደርግ ምን ላይ ተመርኩዘን እንደሆነ የሚያሳየ ነገር ነው ማለት ነው ከዛ በተረፈ ደግሞ በጣም አጉልቶ ማሳየት የሚችለው ምንድን ነው ወያኔ ኢትዮጵያ ውስጥ ምን እያደረገ እንደሆነ ኢትዮጵያ ይሄ ነገር ማንም አያውቀውም አሁን እኛ እንኳን ከተማርነው ከክላስ ውስጥ አብዛኛዎቻችን ለዚህ ነገር በጣም አዲስ ይሄ የሚያሳየው ምን ያህል ማንነታችንን እየጠፈለቀ የእሱን አላማ ብቻ የሚያራምድ ሰውን ለመከፋፈል የሚያስኬደውን ብቻ መንገድ እየመረጠ እየሄደ እንዳለ እና ያ እጅግ በጣም ስህተት እንደሆነ እኛ የያዝነው አቋም ደግሞ ምን ያህል ትክክል እንደሆነ የሚያሳይ ነው ጥሩ ነው የተናገርሽ እኛ የኢትዮጵያ ታላቅነት ታላላቅ ነገስታቶችን በመጥራት አይደለም ነገስታቶች በስዩም እግዚአብሔር ሆነው በኃይል ጥሩ የሰሩት አንድ አካባቢ ጨፈጨፉት አለ አገሪቷን ለማዳን አንድ አባታ ስልጣናቸውን ሲቃወሙ የጎዱት ይኖራል ብዙ ነገር በንጉስ ላይ ተመርኩዘ ማውራት ብቻ በቂ አይደለም በሳይንስ መመርኮዝ አለብን ኢትዮጵያዊነት ኢትዮጵያዊነት በነገስታት አጥንት ላይ ብቻ መመርኮዝ የለበትም ምክንያቱም አንዱ ክፍል ደስ አይለው ያ ነገስታት እንዴ ጨፍጭፎኛል ይላል አማርኛ ፊደላትን ይዘህ ብታስተምረው ሳይንስ ብታስተምረው እንዴት አድርጎ እንደሚያርስ በዛ አካባቢ እንዴት አድርጎ ምርት እንደሚያበራ እነኚህ ታሪካዊ ምሰሶ እንዳላቸው ከጥንት የመጡ እንደሆኑ ካስተማርከው ይይዛል አይቀየም የሃይማኖት ስለነን ሃይማኖት አጥቷል ይላል አይሁዱኛ ተጨፍጭፈናል ወደ እስራኤልን ሂዱ ለሄዱ ሙስሊማኑ ተጨፈጨፈ ክርስቲያኑ አይሁድ ተጨፈጨፈ ወያኔ ተጨፈጨፈ ይላል ያኛው ደግሞ ሃይማኖት የነ እንትን ነኝ ብዬ አላምን በዛፎች እንዳላምን በከብቱ እንዳላም ተከለከልኩ እንደ ህንዲዎች የሚላለ ያን ሁሉ ለማለፍ የምትፈልጉ የሃይማኖት ፓራዳይም የነገስታት ፓራዳይም የገዥዎችን ፓራዳይም ጥለን የሳይንስ ፍኖት መያዝ አለብን እሱ ነው ወደፊት የሚያመራን እሱ ነው አንድ አድርጎ እውቀት የሚሰጠን እንዴት አድርገን እናርሳለን ፊደላችን ምን ያስተምረናል ፊደላችን እኛ ስለ አምልኮት የሚያስተምረን ከሆነ ልዩ አምልኮት ያለ ሰው አይቀበለውም በሳይንስ የተመረኮዘ ከሆነ ግን እናያዋለን። ውሃ በሚሞላበት ጊዜ ያለው ኮከብ የሚወጣው ኮከቡን አይተን ውሃ እንደሚሞላ አይተን ተዘጋጀ ከወንዙ አካባቢ መራቅ እንዴት ጥሩ ነው። ምርትም እና መርትበት ወራቱን እኛ ካሌንደር የለውም የኛ ሰው ድሮ። የኛ ካሌንደር እኮ ሰማይ ላይ ነው የተጻፈው። ማንም ሰው ቀዶ የሚጥለው አይደለም የማያጠዋት ተነስቶ ዲድ ሁለት ሰዓት ነው ዲድ 3 ሰዓት ነው ሚሊ ሜካኒካል ሰዓት ሳይሆን ናቹራል ሰማይ ላይ የተጻፈ ሰዓት ያለን ሰዎች ጧት ተነስተን ሲመስ ድረስ 12 ወር ምን እንደምንሰራ ተጽፏል እኮ ማንበብ ነው ያቃተን መቼ ድርቅ እንደሚመጣ በፕሬሴሽን 26 ዓመት ጉዞ በኖር ድርቅ እንደሚሆን በምን ጊዜ ጥሩ እንደሚሆን ምርት እንደምናስቀምጥ ጎተራ እንደምናረግ መቼ እንደምናወጣ መቼ እንደምንጋባ መቼ ይሄ ሁሉ አለ ተጽፎ አለ ሰማይ ላይ ማንበብ ነው ያቃተን ምርቶቻችን መሬታችን የሚለመንበት ሰዓት አለ መሬት የምትቆፍርበት ሰዓት አለ መሬት የምታርስበት ሰዓት አለ ጋብቻ የምታረግበት ወራቶች አሉ ከመሬት ጋር አይን ሲምቢዮስ ሆነን ነው የምንኖረው የነበረው ማለት ነው አያቶቻችን ያን ሁሉ አፍርሰው ጥቂት የተወሰኑ ነገስታቶች በኃይል እያያዙ የራሳቸውን ስም እያሞገሱ የነበረውን መንግስት እያፈረሱ አሁን ወያኔ ደርጉን ይሳደባል ደርጉ ኃይለ ስላሴን ይሳደባል ያኛው ምኒልክ በፊት የነበሩት እነኛ አፄ ዮሐንስን ያኛው ይሰድባል እንዲያለ ይቀጣል ቴዎድሮስን አንዱ ይሳደባል እንዲያለ ይሄዳል ይህ አይደለም የኛ ታሪክ የመኖር ችሎታ ነበረን አለ ብዙ ሲቪላይዜሽኖች ሮማውያን ሲጠፉ ሄለኖች ሲጠፉ እስራኤሎች ሲጠፉ ብዙዎች ሲጠፉ እኛ አልጠፋንም አለን አሁንም ይራበን ይጥማን አለን
ራህል አመሰግንሻለሁ። ምክንያቱም አንዳንድ ንግግሮች አንዳንድ ነገሮችን ያወጣሉ። ማነሽ እጅሽን ረስተሽው ነው አዳኑ? እሺ አመሰግናለሁ። የአሁኑ ትምህርት ቤቶች በብዛት የግለሰብ ትምህርት ቤቶች በተለይ እኔም ትንሽ በዛ ውስጥ ሰርቼ ነበር እና የሚያስተምሩት ቅርጻቸውን እዛ ፊደሎች እግር እንዳላቸው እጅ እንዳላቸው ቅጥያቸው የት ጋር እንደሆነ እንጂ ከየት ጋር ድምፃቸው እንደሚወጣ ለምሳሌ ለ ብለን ስንናገር የለ ፊደል ከየት ጋር እንደሚገኝ የት ጋር የትኛው ምላሳችን ጫፍ ላይ ይህንን ነገር በብዛት አያስተምሩም። እኔ ብዙ ጊዜ ጠይቄያለሁ። ይህንን ነገር ትምህርት ሚኒስቴር ራሱ ይህንን ነገር ብዙም እንትን አላደረገውም። ብዙ አሁን ለምሳሌ ጎብኚዎች ይመጣሉ ከትምህርት ሚኒስቴር ይህንን ነገር ለምን ይሄ አይሆንም ብለው እንኳን አይጠይቁም። ፊደሎችን እንዴት እንደሚቀርጿቸው ብቻ ነው ማስተማር የሚፈልጉት እና ይህንን ነገር ኢትዮጵያኒዝም ደግሞ ምን ያህል ሊያስተምር እንደቆመ ዛሬ በደንብ ተመልክቻለሁ። እና በተለይ በተለይ የግል ትምህርት ቤቶች ላይ ይሄ ነገር በጣም እየተስፋፋ ነው ያለው። ይህን ነገር ወያኔ በእውነት ሊመለከተው የሚገባ ነገር ነው። በጣም ትልቅ ጉዳይ ነው። አሁን የምልሽ አንተ ናገርሽ ላይ ፊደሎች ቅርጽ ላይ ስምንቱ ፊደሎች ለምሳሌ ከሰ የወጣው ሸ የራሳቸው ላይ ቆባላቸው ሁሉ ተመልከት። ተላይ ቼስታሪ ራሱ ላይ አርገስ ነን አርገስ ኘስታሪ ራሱ ላይ ቆብ ከገሸስታሪ ቆብ ዳርገስ ጀስታሪ ቆብ አርገው የወጡ ናቸው። ቆብ ብቻ በመጨመር ነው የወጡ። ዝም ብሎ ለምን ቆብ አረጉላቸው? እነኚህ ኤክስትራ ቋንቋዎች እንደሆነ አዲስ ሳይሆኑ ሳ አለ ሁልጊዜ ከሰ የተወለደው ሸ ሳሜክና ሽን ሽንና ሰ እነኚህ ሳሜክ ሳጂተረስ ምልክት ያለው ወርዝ የህዳሩ የህዳሩ ሰ ሸና መጣ በህዳር ወር ላይ የሚከበረው ሰ እንድታዩት ነው። የጨረቃው ጊዜ ሙን ተ የባርነትና የዶሚኔሽን የጦርነት ጊዜ ነው። ተ የሙን የስለበሬ ታ እና ንምታዩት ኑን የስኮርፒዮን ጊዜ ነው። የእንቅስቃሴ የስኮርፒዮን ስለሚንቀሳቀስ ነው። ካንሰር ወይም ሻውር ያለው ቅድም ይሄ ሳርጣን ያለው ሙቭመንት የእንቅስቃሴ የጥቅምት ወር ጊዜ ነው። ይህን ራሱ ማወቅ በጣም ቁልፍ ነገር ነው። ጂመን የጂመን ጊዜ ዘ ለምሳሌ ተመልከቷል። ሁለት ቅርጿ በሁለት የተሳሰረች የጂሚኒ ወይም የጥንድ የጥንድ ምልክት ያለባቸው የመንቲላ ምልክት ያለባቸው የስሜልና የጂሚኒ ጊዜ ናቸው። ዛይን የግንቦት ወር ራሳቸው የናስተውላችሁ ማየት ይችላል። የእውቀት ጊዜ ደ ማርስ ፕላኔት ማርስ የምትቀርብበት ይህ ማወቅ ሀ የሚባሉ ብዙ እነዚህ ፊደላት አሉ። ወደ ሶስት ናቸው ምናምን ፊደሎች አሉ፣ ሀ ቤቶች ማለት ነው። እነዛን ራሱ በደንብ ለይተው ማቁ ህጻናቶች አሉ። ይህንን ነገር ራሱ መንግስት ያስተዋሉ አይመስለኝም። አንድ ታሪክ ልንገራቸው። እኔ ደግሞ ያየሁ በኑሰ በሱ ሰማቲክ ላንጉቻቸው ሶስቱ በኢብራይስጦች ወይም በአረቢክ ትራዲሽን እና በእኛ በበኛ የተደፋ ነው። በአረብ ሀገሮች በአረበኛ ወደ ላይ የተከፈተ ነው። ባ በብራይስ ቤት በራፍ ነው። በእኛ ቤት ነው የተዘጋ፣ በእነሱ ባ ነው። ምን ያሳይሻል? ስልጣኔው ነው የሚያሳይሽ። የአረቢክ ስልጣኔ ክፍት ነው። ማንም ሰው ከሃይማኖቱም ከዛ የመነጨው የእስልምና ሃይማኖት ማንም ሰው በቀላሉ ሊቀበለው ይችላል። ሁሉ ሰው ሊሆን ይችላል። ጊዜ አይወስድም። በሶስት ቃላቶች ሃይማኖት ሊቀይር ትችላለች። ክፍት ነው ሲቪላይዜሽኑ። የአይሁዶች ደግሞ በቤት በራፍ ነው። ማንም ሰው ሲመጣ ከየትኛው ትውልድ ነው? ከዳነ ከአስራ ሁለቱ ብሔሮች የትኛው? የእኛ ደግሞ በየተዘጋ ነው። ሁሉ ሚስጥር ነው። አሁን የምነግራችሁ ሚስጥር ነው። በእኛ ደግሞ ሶስቱ ልዩ በሶስቱ እንኳን በሰመቲክ ቋንቋዎች ያለውን ልዩነት ነው የምነግራችሁ። በሴም ቋንቋዎች ንግግሮች በአረብና በኢብራይስጦች በእስራኤሎችና በእኛ በኢትዮጵያውያን አቢሲኒያን በአበሻዎች በእኛ ውስጥ ያለው የቋንቋ የፊደሉ እንኳን የሚያመጣውን የባህል ለውጥ የአስተሳሰብ ለውጥ እንድታዩት ነው። በየተዘጋ ነው። ሁሉ ሚስጥር ነው። በእኛ ሀገር አሁን ማወራችሁ ሚስጥር ነው። ሚስጥር ሆኖ የቆየ ነው። መገለጥ አለበት።
መከፈት አለበት ቦገግ ማለት አለበት ልጆቻችን ማወቅ አለባቸው አንቺ አርሻቸው ኋላ ያወጡትን የቫውሎችን ነው ያነጋገር ቫውሎችን ያወጡትን ነው ያ ሶስቱ ሃሉ ሰናሴ ነኝ ያናባቢዎች ነው ጸጸሎቱ ጸጸ ያኛው ጸ ይሄንኝ ምክንያቶች በዙ ነኝ ናቸው ዛምን አለፋሽ እነኚህ ማወቅ አለበት አንድ ሰው እነኚህን ካወቀ የቀረው ሊጨምር ሊቀንስ ይችላል ሌላ ሰው የኛ ጉዳይ ስለሆነ አተኩረን ማዳመጣችሁ ጨረሳችሁ አይደል የድሮ ፊደል ቁጥር ምንድነው 100,000 ቁልፍ ዝም የኢትዮጵያ ቁጥር መጨረሻው ዝም ነው ባይዱ እሺ ዛሬ የተማርነው ትምህርት በጣም ጥሩ ነበር እኔ ፊደሉን ብቻ ነበር ማቆም እንግዲህ ከበስተጀርባው ያለው ማለት እውቀት አላቀም ነበርና አሁን ሁሉም ሰው ያለውን እውቀት ለምድ ማለት በልክ የድሮውን ባህላችንን ቋንቋችንን ፊደላችንን ይዘን ማነው እሱን አብረን አርገን መማር ማወቅ አለብን ምክንያቱም በአሁኑ ሰዓት በጣም ቸግሮን ያለው ወደ አንድነት መምጣት ነው እና ይሄ ነገር ወደ አንድነት ያመጣናል ለኢትዮጵያኒዝምም አላማ ደግሞ ከፍተኛ እንትን አለው ማለት ጥሩ አርገን በዛ መልኩ እንድንሄድ ያደርገናል እና በጣም አትኩረን ማየት አለብን ይሄ ትምህርት በጣም ጥሩ ነው ሁልጊዜ ከሃይማኖት ከቋንቋዎች መውጣት አለብን ይሄ መሰረታዊ ሳይንስ ነው የመኖር ሳይንስ ነው አማርኛ ስትናገር አማርኛ ስፔሊንግ አለው አማርኛ በቁጥር የታሰረ ነው ቁጥር ደግሞ ሳይንስ ነው የሳይንስ ቋንቋ ነው ቁጥሩን ካወቅ ሳይንሱን አውቀሃል ሳይ ቁጥሩን ካላወቅ ልታቀ በሁለት መሆኑን ካላወቅ ገሶስ መሆኑን ደ አራት ከ11 መሆኑን ካወቅ ደምረህ የሚያመጣው ውጤት ማወቅ ይችላል ስፔሊንግ አለው አማርኛ ዝም ብለህ አትጽፈው ዝም ብለህ አትናገርም ማስተካከል ያለብን ነገሮች አሉ ያነኛ ጭቅጭቃችን ማላችን ለቋንቋ እኮ አጣላሃል ቋንቋ እኮ ያጨቃጭቃል የደንቆሮው ንግግር አታቁ ደንቆሮ ደንቆሮ ሲያወሩ ትንሽ ትንሽ የሚሰሙ ሰዎች እየጮሁ ነው የሚያወሩ ሌላ ሰው ሳማር ብለህ እንደራሳቸው እየጮሁ ነው የሚያወሩ ሳይሰማኝም ብለው ምሳሌ ልስጣችሁ አንድ ፏፏቴ አካባቢ ብትሄዱ እዛ አካባቢ የሚኖሩ ሰዎች ፏፏቴውን አይሰሙትም እኔ ጢስ አባይ አካባቢ የሆነ ነው የምነግራቸው እዛ ስደስ መጨመሪያ ጆሮ ላይ ድሮ እንዳሁን አለ ፏፏቴው በጣም ይጮሃል ጆሮ አይሰማ አጠገብ ላሉ ሰዎች እዛ ለሚኖሩ የጮክ ያወራቸዋሉ እንሰማለን ቀስ ብለህ አውራ ይሉኛል እኔ ስለማልሰማ ነው ኋላ ግን ውሎ አድሮ ከሶስት ከአራት ቀን በኋላ ጆሮ ፏፏቴውን አልሰማ አዲስ ሰው ሲመጣ የጮኸ ነበር የሚናገር የደንቆሮ ውይይት ይባላል የማይሰሙ ሰዎች ሁለቱ ሁለት ቋንቋ እናንተና እኛ የምናወራው እንድንግባባ ቋንቋችን ማወቅ አለብን የፊደሎችን ትርጉም ማወቅ አለብን ልጆቻችን በዛ መንገድ ካስተማርናቸው ቀላል ሌላውን ሰው ማስተማር አለብን አሁን አንድ ችግር ያጋጠመኝ ኤርትራ ውስጥ ነገራቸው ኤርትራ ውስጥ ትግረኛ መማሪያ መጽሐፍ የለም ከትግረኛ እንግሊዘኛ መማሪያ ብቻ ነው የነበረው ከእንግሊዘኛ ወደ ትግረኛ መማሪያ የለም ስለዚህ ቋንቋው እየጠፋ ነው ያለው ሰው ሁሉ እንግሊዘኛ ነው አሁን ትግረኛ እየጠፋ ያለ ቋንቋ ነው ለምን ትግረኛ መማሪያ ቋንቋ መጽሐፎች አልነበሩ አንተ በዛ ቋንቋ ያንን ቋንቋ እንድትማር መንገድ ካልተሰጠ ሰው እንዴት ይሄ ፊደል አሁን ምናሳያችሁ ለትግረኛ ለአማርኛ ለሌሎችም ቋንቋዎች መማሪያ መሰረት ሊሆን ይችላል አሁን ዲክሽነሪ አማርኛ ለመጣም በጣም አስቸጋሪ ነው መጽሐፈ ሰዋሰወ ግዕዝ ዲክሽነሪ አለ ግዕዙን ነው ወደ አማርኛ የሚፈታው እያንዳንዱ ቋንቋ ፊደል ትርጉም አለው ቅድም እንደነገርኳቸው በላላበ መጣጣመ በግራ በቀኝ የተረጎመ ትርጉሙን ለማወቅ ይችላላችሁ በዚህ እንጨርሳለን ሌላ ሰው የሚጨምር ከሌለ አሁን ደረጃ አልተናገረም በጣም ተናግሯል መደምደሚያችን
አመሰግናለሁ። እኔ እንግዲህ ሁሉንም ነገር ጓደኞቼ ብለውታል፣ ግን እኔ ነገር ለማለት የምፈልገው ምንድነው፣ ቀደምት ነበረ እነዚህ ነገሮች በፊት ነበረ መማር ያለብን ብዬ አስባለሁ። እኛ አሁን እያደነጋገረን ያለው እኛ በፊት በሃይማኖት በኩል ላይ የጥንቆላ እንትን ነው ብለን ነው እየወሰድን የነበር ነው። ቀደምት እንደውም ለምንድን ነው እኛ ማርክሲዝም ሌኒኒዝም እየተማርን ያደግ ነው? ያንን ከምንማር እነዚያንን ነገሮችን ብንማር ሀገራችን ዛሬ እንደ አሁን እንደ ቀደም እንደተጠቀሰ ታሪክ ላይ አሳ የሚወጣበት ጊዜ ነው እንደተባለው ሁሉ ለእውቀት እንጠቀመው ነበረ። ለምንም ለማይጠቅም ሶሻሊዝም ማርክሲዝም ሌኒኒዝም ከምንማር ያንን ብንጠቀመው የተሻለ ነበር የሚል ነበር አስተሳሰብ። ጥሩ ነው ሀሳብ። የገዢ መደብ ቋንቋን የራሱ የግሉ አድርጎ ስለያዘ የገዢ መደቦች ነገስታቶች ብቻ እና እነሱ ዙሪያ ስለሚማሩት ህዝቡ እንዳይማር ስለተደረገ ሚስጥር እንዳያውቅ ተብሎ የተያዘበት ስለሆነ እንዳይማር ተደርጎ የተደረገ ቋንቋ ይሄ ሚስጥሩ የቋንቋው ትርጉም ምናምን አስማት ነው መጥፎ ነገር ነው እየተባለ እንደተማ ነው ሳይንሱን ሁሉ እናጠፋ ነው ራሳችን። የገዢ መደብ ነው እያጠፋ ያመጣ። አመሰግናለሁ። በዚህ የዛሬውን እንጨርሳለን። ለምንገናኘው ሮብ ነው። ሁለት አርዕስቶች ይዘናል። አርብ ማለት ሮብ ያ ሁለት አርዕስት ይዘናል። ያለ ያኔ የዘር ፖለቲካ ሀገራችንን ወደ እርስ በርስ ጦርነትና በመጨረሻ እንደ ዩጎዝላቪያና እንደ ሶማሊያ ወደ መገጣጠም ያመጣልን የሚለው ጥያቄ ለሁለት ተከፍለን ያመጣል አይመጣ የሚለው እንወያያለን። ሌላው ደግሞ የወያኔ ከመጠን በላይ ግድብ በመስራት ሜጋዳም በናይል እና በሌላ ወንዞቻችን ላይ በመዘርጋት ከአካባቢ ሀገሮች ስፔሻሊ ከግብጽ ጋር ጦርነት ኢቨንቹዋሊ ጦርነት በውሃ ጦርነት እንገባለን አንገባም የሚለው ሁለተኛው። እነኚህ ሁሉ አንገብጋቢ ጉዳዮች ናቸው። ከ24ቱ ያቀረብናቸው ናቸው። እነሱ አሉ። ሶስት ወንድሞቻችንና እህቶቻችን ደግሞ ዜና አጭራጭር እንዲያቀርቡልን ለውይይት ያህል የሳምንቱን ዜና ሶስት አርዕስት መርጣችሁ እንድታቀሙ ቤተልሔም ሰይድና እስክንድር አንዳንድ አርዕስቶች መጥተው ሌላ ደግሞ ማን ነው ጨምሬያለሁ እንድታቀርቡ ጋብዛቸዋለሁ። እስከዛው ድረስ በሰላም ያገናኘን። ተመልካቾቻችን ከዩቲዩብ ላይ ወጣን ነበር። ከዩቲዩብ ላይ ብሎክ ተደርገን ከ6500 በላይ የነበሩ ሰብስክራይበርስ ወይም ከ1700 በላይ የሆነው ከአምስት ዓመት በላይ የገነባ ነው ቪዲዮዎች ሁሉ ደሊት ተደርገው ነበር። አሁን እንደገና ዩቱብ ራሱ ስለፈቀደ ለመስራት ይጀምረናል ላይ ማስተላለፍ። ሆኖም ግን የድሮ እንትናችን ገና አላገኘ ናቸው። አይ ሆፕ እና ተመልካቾቻችን በቪሞ ዴይሊ ሞሽን ፌስቡክ ላይ አዲሱ ሚዲያ እየተዘረጋ በመጣው እና እንደገና ዩቱብ በሰጠን ፍቃድ መሰረት እያሰራጨን ስለሆነ ሁልጊዜ እንቁላላችሁን በአንድ ቅርጫት አታስቀምጡ። እኛም በብዙ ቅርጫት ውስጥ እያስቀመጥን ነው። ይሄ ሁልጊዜ መሳሪያ በመሆን ይህን ትምህርት እውቀት ኢትዮጵያን ህዝብ ለህዝባችን እንዳናስተማር የሚደረገው እንቅፋትን ለማለፍ ችለናል። አመሰግናችኋል። Let's go.